የአባቴ ብሩካን ቅዱሳን ወንድሞቼና እህቶቼ እግዚአብሔር ምሕረቱና በጎነቱን ከእናንተ ጋር ሰጥቶን እንዲሁ ለመካፈል ለዚህ ስላበቃን አምላካችንን እጅግ አድርገን እናመሰግናለን። የእግዚአብሔር ስም እየተባረከና እየተመሰገነ ይሁን። ስለ መከሩ ጉዳይ ላይ እየተወያየን ያለ ነው። የጌታ ልብ ምን ይላል? የተናገረውስ ምን ያስተምረናል? በወቅቱ በአሁኑ ዘመን ያለችው ቤተ ክርስቲያን ይህንን ታላቁን ተልእኮ በምን ያህል ግዳጅ እየፈጸመችው ነው ያለው የሚሉትን አንዳንድ ሀሳቦችን ባለፈው ጀምረን ነበረ። ዛሬ ቄስ በፍቃዱ ቦረና ከኛ ጋር አብሮ ይገኛል እና እግዚአብሔር አስገራሚ ጊዜ ይሰጠናል። መንፈስ ቅዱስ ለአብያተ ክርስቲያናት ለትውልዱ የሚናገረውን በተለያየ መልክ የሚያስተምረውን እንመገባለን። እንግዲህ ሁሉም ክርስቶስን ወደ ማደግ የተሰጡ ስጦታዎች ናቸውና እግዚአብሔር በሰጠን ጸጋ ሁሉ የተለያዩ ወገኖችን ይዘን እንቀርባለን። ቄስ ፍቄ በጣም በኢትዮጵያ ውስጥ በስፋት የሚያገለግል በወንጌል ስርጭት ዙሪያ በመካነ ኢየሱስ በስፋት እየሰራ ያለ የጌታ ባሪያ ነው። ከ127 ቤተ ክርስቲያን በላይ በወንጌል ስርጭት ኃላፊነት ይዞ ያገለግላል። እግዚአብሔር ስም የተመሰገነ ይሁን። ከዛ ባሻገር በወጣቶችም ላይ በስፋት እየሰራ ያለ ነው። ቤተ ክርስቲያንን ከመትከል ጀምሮ በኮሌጆች እና በቴዎሎጂ ትምህርት ቤቶች በማስተማር እንደዚሁ የሚተጋ ወንድማችን ነው እና እግዚአብሔርን ስለ እሱ እጅግ አድርገን እናመሰግናለን። ቄስ ፍቄ እንኳን ደህና መጣህልን። እንኳን ሰላም ኩ ይህኝ አድዬ አምሮባህል ጋር ይሁን። ቴንክ ዩ። ዛሬ ወጣ ብዬ ዘመድ ለመጠየቅ ስለነበር እዛ ነው። አሜን። ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን። ባለፈው ጊዜያቶች ያው እንደተወያየ ነው ዛሬም ከኛ ጋር እንድታገለግል ባለ ቢዚ ስኬጁል መገኘት በጣም ገርቦኛል። ጌታ ይባርክ። እና እንደዚህ አይነት ሰዎች ያው ብዙ ፊልድ ይወጣሉ የተለያየ ስራ አላቸው። ነገር ግን ጌታ ስለረዳን ስሙ የተባረከ ይሁን። ሳምንትህን እንዴት አሳለፍክ? ጌታ ይመስገን። ያው በጌታ ቸርነት ሳምንቱ አልፏል። የተወሰኑ አገልግሎቶችም ነበሩኝ በኦንላይንም፣ እንደገናም ሁለት ደግሞ እዚሁ አዲስ አበባ ከተማ ውስጥ ባለች የሙሉ ወንጌል አጥቢያ የእሁድ ጠዋቱን አገልግሎት አገልግያለሁ እና መልካም መልካም ነበር። ጌታ የተመሰገነ ይሁን። እንደውም ጥሩ ነው። በዛ አገልግሎት ላይ ወደ 6 ሰዎች ጌታን አግኝተው ነበር እና የምርኮ ሳምንት ነበር። ጌታ ይባረክ። የኮቪዱ በአሁኑ ጊዜ ያለው በቤተ ክርስቲያን እንቅስቃሴ እንዴት ይመስላል? እንዲሁ ትንሽ ከእሱ ጋር ብታሳየን። ያው እኛ አካባቢ የኮቪዱ ጉዳይ መንግስት በጣም እየበዛ እየጨመረ እንዳለ ያወጀ ነው። ቁጥሩ ያን ነው የሚያሳየው። ግን ከመጀመሪያው ጊዜ ይልቅ አሁን ላይ ያለው የጥንቃቄው ነገር ማህበረሰቡ ላይ ብዙም ትኩረት ያገኘ አይመስልም እና በአብዛኛው የቀነሰ ነገር ነው ያለው ጥንቃቄው። የጨመረውን ያክል ሰው ፈርቶ ጨምሮ ሲጠነቀቅ አትመለከትም እና የተወሰኑ ነገሮችም አካባቢ የተወሰኑ ሰዎች ጭንብል ያጠልቃሉ፣ የተወሰኑት አያጠልቁም እና በጣም አስቸጋሪ ነው። እንግዲህ ያው ህይወት ቀጥሏል። ግን እንደዚህም ሆኖ ጌታ ህዝቡን ይጠብቅላለሁ። ጌታ የተባረከ ይሁን። ሲጸልይልንና ወደ ዋናው ሀሳብ እንግባ። እሺ። ጌታ እግዚአብሔር አምላካችን ሆይ በክርስቶስ ኢየሱስ ስም ስለሰጠህን ህይወት፣ ወደኛ ስላስጠጋኸው አገልግሎት፣ በእኛም ዘመንና እድሜ ለክተህ ልታንቀሳቀሰው ስላለህ በአንተ ልብ ስላለው አላማ እናመሰግናሃለን። በዚህም ጊዜ ደግሞ የዘላለም አባት ቅዱስ እግዚአብሔር ሆይ ፈቃድን በመረዳትና በማወቅ በማስተዋል ራሳችንን እግዚአብሔር አባቶች ሳንሰስት ጠቅለን ለዓላማህ እናስጠጋ እንሰጥህ እንዘረጋልህ ዘንድ የሚረዳንን ቆይታ በፊት ማድረግ እንድንችል ይህንንም ውይይት በሚሰሙት ሁሉ ላይ እግዚአብሔር ሆይ በቅንነት ጆሮ እንዲሰሙት ለለውጥና እግዚአብሔር አባት ሆይ የመጽሐፍን ፍላጎት ያንተን የዘመኑን ዓላማ ለመረዳት እግዚአብሔር አባት ሆይ አቅም እንዲያገኙ እንድትረዳቸው በምንናገረው ንግግር ውስጥ ሁሉ የልብን ፈቃድ እግዚአብሔር አባት ሆይ ማግኘት እንድንችል
በሚሰሙን ሰዎች ሁሉ ላይ በልቦናቸው ላይ እግዚአብሔር አባቶ ይመደመጥን መሞከስን እንድሰጠን በክርስቶስ ኢየሱስ ስምና ስልጣን እንጸልያለሁ። ይህንን ቆይታ እግዚአብሔር አባቶ ይተጠቀምበት ዘንድ ላንተ ለይተናል። ንጹህና ቅንነት የተሞላውን ሐሳብ የሚያጣምም የትኛው የጳውሎስን መልካም ንግግር በንጉሱ ፊት ያጣምም እንደነበረ እንደዛ ማርተኛ እግዚአብሔር አባቶ መልካሚቱን የጊዜውን ሐሳብን سنናገር እግዚአብሔር አባቶ መልካም ሆኖ ሐሳብ ላይ የሚቆጣ የትኛው ምክፋት እጅ የተያዘ የተከለከለ እንዲሆን በክርስቶስ ኢየሱስ ስም እጸልያለሁ። ሁሉ ላንተ እናመሰግናለን በጌታ በኢየሱስ ስም አሜን አሜን ሃሌሉያ። የእግዚአብሔር ስም የተባረከ ይሁን ወገኖቼ። በዚህ አጋጣሚ ሌሎችም ሼር በማድረግ እንድትሳተፉ ጥያቄዎቻችሁንም ወይም ደግሞ መከራዘል የሆነውንም መልእክቶች ቢኖራችሁ ልትልኩልን ትችላላችሁ። ጌታ የተባረከ ይሁን። እንግዲህ በጣም ይሄ ስለ መከሩ በመናስብበት ጊዜ መከሩ ትልቅ ሥራ እንዳለው ኢየሱስ ክርስቶስ በርግጥ አሸንፎ በአብቀኝ እንደተቀመጠ ገና ሊድኑ ያሉ ገና ክብሩ ሊገለጥ ያለ እግዚአብሔር ገና ብዙ ሊሰራ ያለው የኛ በእኛ በኩል በእኛ ውስጥ ሆኖ ሊሰራ በቤተ ክርስቲያን ውስጥ ያለው ሊሰራ ያለውን ነገር አንዳንድ ሐሳቦችን ካንተ ጋር እና ከወንድሜ ሙሉ ዓለም ጋር አብረን ሆነን እንካፈል ነበር እና ከዛ ጋር ተነስተን ዛሬ ሰራተኞች በሚለው ላይ ልናተኩር እፈልጋለሁ። እነዚህ ሰራተኞች ብሎ ጌታ ኢየሱስ ክርስቶስ የመከሩ ሰራተኞች የሚለው እነማን ናቸው ለይተን ማየት ይገባናል። መቼም ሰይጣንና ስጋ ካውንተርፊት አለው ሁልጊዜ። የብርሃን መልአክ ይሆናል። ብዙ ነገሮችን ስናጠና ያው ስለ ሞት እግዚአብሔር ሲናገር ሞትን አትሞቱም እንደዚህ ትሆናላችሁ ላ ስለ ዕውቀት ስንመጣ የዕውቀት ራሱን የቻለ ካውንተርፊት ያስቀምጣልና ሰራተኞች እርግጠኛ ሰራተኞች እነማን ናቸው? እነዚህ ሰራተኞች በርግጥ ከእግዚአብሔር ከተቀበልናቸው እንዴት ብለን ወደ መስኩ እንዲገቡ ያስፈልጋል የሚለውን ነገር ከራሳችን ከቤተክርስቲያናችን ከህዝባችን እና ያለንና መጀመሪያ ሰራተኞች እነማን ናቸው? ኃላፊነታቸውስ ምንድነው የሚለውን ከዛ ብንጀምር ደስ ይለኛል። እነዚህ ሰራተኞች እንደ ሙያተኛ ልንቆጥራቸው እንችላለን ወይስ አይደለም የሚለውንም አብረን እሱ ጋር አብረን እንመለከታለን። አው በጣም መሰረታዊና ሊነሳ የሚገባው ሐሳብ ነው። የእግዚአብሔር መንግስት ራሱን የቻለ ሥራ ነው ወይም እግዚአብሔርን ሐሳብ በሰው ልጆች መካከለ የማንቀሳቀስ ኃላፊነት ነውና አንድን ሰው ሰራተኛ የሚያስብለው በመጀመሪያ ደረጃ ሥራውን ማወቁ ነው። ያንን ሥራ ማስተባሉ ለዛ ሥራ መፈለጉና መመጠኑ በሥራው ባለቤትም ዘንድ ደግሞ መጠራቱ እነዚህ ሁሉ ተሰብስበው ሰራተኞች የሚለውን ሲያመይ በዛ ግለሰብ ህይወት ላይ ትርጉም ያለው እንዲሆን ያደርጉታል። ለዚህ ነው ክርስቶስ ኢየሱስ በተገለጠበት ጊዜ ሁለት ሥራዎችን ይሰራ እንደነበር ከታሪኩ መረዳት እንችላለን። የመጀመሪያው የእግዚአብሔርን መንግስት ሐሳብ የተወደደችውን ማመት ይሰብክ ነበር። እቺ የተወደደችው የእግዚአብሔር ዓመት ሲዝን ናትና ተነግራ ብቻ የምትአልቅ አይደለችም። በእግዚአብሔር ዓመት ውስጥ ደግሞ የእግዚአብሔር ፈቃድ በሰው ልጆች መካከል የእግዚአብሔር መንግስት የእግዚአብሔር የበላይነት ሐሳቡ የማዳኑ ትምህርት በዛች በእግዚአብሔር ዓመት ውስጥ ይሰበካልና በብሉይ ኪዳን ዘመን እንደው ኢዮቤልዩ ብለን የምናስበው አለ። 50ኛው ዓመት ሰዎች ሁሉ ከዕዳ ነጻ የሚሆኑበት ከባርነት ነጻ የሚሆኑበት ስለሆነ በጣም ይናፍቋታል። ለብዙ አመታት እቺ 50ኛው አመት አሁን ያለንበትን የአዲስ ኪዳኑን የብስራት አመት ወክላ ይኖረች ናትና ክርስቶስ ኢየሱስ የተወደደችውን እግዚአብሔርን አመት ሲል ለአይሁዳውያን ይታወቃል። የተወደደች አንድ አመት አለቻቸው 50ኛው ላይ ነጻ ስለሚወጡ ማለት ነው። ኢቨን የተቀማ ርስቱ ሊመለሳል ክርስቲ የተፈናቀሉ ሁሉ ወደ ርስታቸው ይመለሳል ወደ ርስታቸው ይገባሉና በርቀት ሆና የምታስረዳው በክርስቶስ በኩል የሚበሰረውን የአዲስ ኪዳኑን መንግስት ነው። እንግዲህ ይሄ መንግስት
እግዚአብሔር ፈቃድ ያለበት ሰዎች ሁሉ አርነት እንዲወጡ የተፈቀደበት ወደ ርስታቸው በሰይጣንና በኃጢአት ተጠልፈው የተቀሙትን ርስት መልሰው የሚካፈሉበት አዋጅ የሚታወጅበት መንግስት ስለሆነ በዚህ መንግስቱ ነው እንግዲህ እግዚአብሔር አምላክ የመንግስቱ ሰራተኞችን አብሮ ሰርቷል ብየን ማስበው አመቲቱን ሰብኳል ያንን ነጻነት ሙሉ የሚያረጋውን መስዋዕትነት ከፍሏል በተመሳሳይ ጊዜ ደግሞ እሱ በሰራውና በጀመረው መርቆ በከፈተው መንገድ ላይ ያንን ዓላማ የሚያስቀጥሉለትን ደግሞ ደቀ መዛሙርቶች በልዩ አቴንሽን እዛው ዘመን ላይ በትኩረት ያዘጋጃቸው ነበር። ለዚህ ነው ጴጥሮስም ሲያገኘው ሰው አጥማጅ አረጋለሁ እያለ መቅረጫ ላይ የነበረውንም ሰው ልክ እንደዛው ሁሉንም ደቀ መዛሙርቶች ወደ ራሱ ይጠራቸው ነበርና እነዚህን ሰዎች ያዘጋጃቸው ሰራተኛ ያረጋቸው ነው በመንግስቱ ስራ ላይ እሱ የጀመረውንና የከፈተውን እግዚአብሔራዊ ሐሳብና ተልእኮ እንዲያስቀጥሉ ያዘጋጃቸው ሰዎች ነበሩ። እንደውም በሉቃስ ላይ እንደዚህ ሚል ሐሳብ እናገኛለን ወደ ተራራ ወጣ ራሱ ወደዳቸው ወደሱ ጠራ ካለ በኋላ ከሱ ጋር እንዲኖሩና ለመስበክ እንዲልካቸው 12 አደረገ ብሎ ሐዋርያው ይሄንን ይጽፎልናል። ምንድነው ያደረገው? ራሱ ወደዳቸውን ወደሱ ጠራ ይላል። ለድነት የተጠሩ አሉ የመዳን ወንጌል ደግሞ ለቀሪው ዓለም እንዲያዳርሱ የተጠሩ አሉ። እና ይሄ ስፔሻል ኮሊንግ ነው። እነዚህ ደቀ መዛሙርቶች ለሁለት ዓላማ ተጠርተዋል። የመጀመሪያው ከሱ ጋር እንዲኖሩ ነው። ምክንያቱም ከሱ ጋር መኖራቸው ሪች ያረጋቸዋል፣ እሱን ለማወቅ ድል ይሰጣቸዋል፣ መልእክቱን ለማስተዋል ድል ይሰጣቸዋል። ያንን መልእክት ደግሞ ለማን እና እንዴት መቼ ማቀበል እንዳለባቸውም እድል ይሰጣቸዋል። ይሄ መሰረታዊ ነገር ነው። ያልጠራውን መልእክቱን ያልነገረውን ለማን እንዲያቀበልም ያልጠቆመውን ክርስቶስ ሰራተኛ ብሎ አያሰማራም በምንም ተአምር። ስለዚህ እነዚህን ሰዎች ወደ ራሱ አስጠግቶ ስለ ክርስቶስ ከማንም የተሻለ ዕውቀት እንዲገኝባቸው አድርጓል። ለዚህ ነው ክርስቶስ ማን ነው ሲባሉ ማቴዎስ 16 ላይ አንዳንዶቹ የጠራቢ ልጅ ወይም ደግሞ ኤርሚያስ መጥምቅ ዮሐንስ ከነቢያት አንዱ ይሉሃል ሲሉ የብዙሃን ዕውቀት እዛ ጋር በደረሰበት ትናንትና ላይ ደቀ መዛሙርቱ ግን አንተ የሕያው እግዚአብሔር ልጅ ነህ የማለት እድል አግኝተዋል። ይህ የሚያሳየን ክርስቶስ ከማንም በበለጠ መረዳት እሱን እንዲያውቁት በሰጣቸው እድል መጠቀማቸውን ነው የሚያሳየው። እሱን ስለሚያውቁት ስለ እሱ ለማውራት አቅም ነበራቸው። አንዳንድ ጊዜ እሱን ስንስተው እሱ ብቻ በሚወራበት ፑልፒት ላይ ራሳችንን፣ ኑሯችንን፣ ፍላጎታችንን፣ ምኞታችንን ስናወራ እንታያለን እና አንዳንዴ ፑልፒታችን እሱን ለማውራት አቅም ካነሰው ችግሩ የጀመረው ፑልፒቱ አጠገብ ሳይሆን በግል አቋማችን እንደ ተላኪ ላኪውን ለማወቅ የሚገባንን ቆይታ አለመቆየታችንን ያጋልጣል። እና በሌላም ትምህርታቸው ላይ ያየነውን የሰማነውን የዳሰስነውን እንሰብካቸዋለን ብለው ትምህርታቸውና ስብከታቸው የታየ የተሰማ የተዳሰሰ መሆኑን በድፍረት ይናገሩ ነበር። ሰራተኝነት እንግዲህ እዚህ ውስጥ ነው። በዚህ ኳሊቲ መለቀቅን የሚያሳይ ነገር ነው። ይሄ ኳሊቲ ዝም ብሎ አይመጣም፣ በአንድ ጀንበር አይመጣም። ከሶስት ወር በፊት ዘፋኝ ነበርኩኝ አሁን ደግሞ ጌታ ቀባኝና ዘመርኩ ብለ የምትገላገለው የሶስት ወር ውጤት አይደለም። መጠጋትን የሚያሳይ ነገር ነው። መቀመጥን የሚያሳይ ነገር ነው። የእግዚአብሔር መንግስት መረዳትን የሚያሳይ ነገር የሚጠይቅ ነገር ነው። ኃላፊነትን መቀበልን የሚጠይቅ ነገር ነው። ዋጋ ለመክፈል መፍቀድን የሚጠይቅ ነው። ሰራተኝነት የሚለው ይሄን ሁሉ አካቶ ነው ሚዛን የሚያነሳው። ሁለተኛ እሱን ከማወቅ ባለፈ ደቀ መዛሙርቱ መልእክቱን ያውቁ ነበር። ምንም አይነት እድል ሲያገኙ የሚጠቀሙት ነበር። የትም ቦታ ይቆሙ፣ ነገስታት ፊት ይቆሙ፣ ካህናት ፊት ይቆሙ፣ አሕዛብ ፊት ይቆሙ፣ አይሁዶች ፊት ይቆሙ፣ መልእክቱን በደንብ ስለሚያውቁት በትክክል ያገኙትን አጋጣሚ አያባክኑትም ነበር። አንዳንድ ጊዜ ይህንን ሳስብ እኔ እንትን እላለሁ፣ ምንድነው ትንሽ ግራ ይገባኛል። አንዳንዴ በሺ የሚቆጠር ህዝብ ስቴዲየም ላይ ያስቀምጠን፣ ግን የምንናገራቸው ንግግሮች የሰማይ መልእክት አይመስሉም ብዙ ጊዜ። እና ይህንን ስታስብ አገልጋይነት ወይም ሰራተኝነት የሚባለው መልእክቱን የተረዳ መሆኑን ጨምሮ የሚሰጥ ስያሜ ነው። እና ጴጥሮስን ተመልከተው፣ ለመጽሐፍም የተማረ እንዳልሆነ ይታወቃል። አንዳንዶቹ ደግ ሰፈር አልተገኙም፣ ቀራጭ የነበሩ ሰዎች ናቸው። እንኳን በአዲሱ መንግስት በብሉይ ኪዳን እንኳን የተጸየፈ ተግባር ላይ የነበሩ ሰዎች ናቸው። እነዚህ ሰዎች ግን ጌታ ጋር የመቆየት እድል ስለነበራቸው ጥሩ ትምህርት ነበራቸው። ሰማይን ሳያዛንፉ ያስረዱ ነበር። ንግግራቸው ልብ ይነካ ነበር። የመጀመሪያው የጴጥሮስን ስብከት እኮ ስትሰማው ልባቸውን ተነካ ነው የሚለው። ይገርመኛል። ትምህርታቸው ልብ ይነካል፣ ከጆሮ አልፎ ማለት ነው። ልብ ማለት እንግዲህ ለውሳኔ ሁልጊዜ የምትዘጋጅበት የነፍስ ዓለምህ ወይም የእውቀት ክፍልህ መጠሪያ ስያሜ ነው እና ትምህርታቸው ልብ ይነካ ነበር። ለምን? ከሱ እንደሰሙት ስለሚናገሩ የሚናገሩትን ያውቃሉ።
ይሄ አንዱ ሰራተኝነታቸውን ሙሉ አርጎታል። በሶስተኛ ደረጃ የላካቸውን ማወቃቸው የተላኩበትን መልእክት ማወቃቸው ላይ ሶስተኛው ነገር ምንድነው? መልእክቱ ለማን ነው ማደርሰው ብለው ኦዲየንሳቸውን ያቀው ነበር። ለዚህ ነው ከኢየሩሳሌም ይሁዳ ሰማርያ እስከ ምድረ ዳርቻ ድረስ ብለው ከቲኒ ሰፈር ጀምሮ ዓለም አቀፍ የሆነ ሰፊ ቀጠና ላይ ምስክር የመሆን ብቃት ነበራቸው። ሰራተኛ ሚላቸው መጽሐፍ ቅዱስ እነዚህን ሰዎች ነው ላኪውን በማወቅ መልእክቱን በመረዳትና የመልእክቱን ተቀባዮችን በማገናዘብ የተሰማሩትን እነዚህን ሰዎች መልእክተኞች ማለት እንችላለንና ጥሪው ነው ወደዚህ የሚያበቃቸው። በጥሪ ይጀምራል። ጥሪው ወደ ጥሪው ነው የሚወስደን። ጥሪው ደግሞ ራሱን ይነግረናል፣ ፍላጎቱን ያስታውቀናል፣ መልእክቱን የተማቀበል እንዳለብን አቅጣጫ ያሳየናል። ቀጥሎ በሶስተኛ በአራተኛ ደረጃ አንዶ መጨመር ካስፈለገን ሐዋርያ ሥራ ምዕራፍ 1 ላይ ያለውን መከላከል ነው። እውቀት አላቸው፣ የት እንደሚላኩ ያውቃሉ፣ እስከ ምድር ዳርቻ ድረስ ነው ሄደው ምን እንደሚያወሩም ያውቃሉ፣ ክርስቶስን ነው። ግን ኃይል ሳትቀበሉ አትውጡ ብሎ ተልኳቸውን ከኃይል ጋር አልቆታል። ስለዚህ ኔትወርክ ይመስለኛል ተመልሶ ይገባል። እንግዲህ ያገራችን ኔትወርክ አንዳንድ ያስቸግራል እና ጌታ የተባረከና የተመሰገነ ይሁን። የቀደሙት አባቶችን ታሪክ በሰራተኝነት መልክ እግዚአብሔር እንዴት አርጎ በክርስቶስ ኢየሱስ እንዳጫቸው ከሱ ጋር አብረው እንዴት እንደተቀመጡ እየተናገረ ነበርና መልእክታቸው አስገራሚ መልእክት ነው ያላቸው። ልብን የሚነካ መልእክት ነበር ያላቸው እያለ ነበር ያካፈለን ያለው። ልብ መንካትና አእምሮ ማራኪ ማድረግ ሁለቱ ነገሮች ይለያያሉ። ልብ ሲነካ ድንጋዩ ልብ ይፈርስና ስጋ ልብ ይመጣል ማለት ነው። ሰዎች ወደ ክርስቶስ ኢየሱስ ይለወጣሉ፣ የክርስቶስ ኢየሱስ ባህሪ በህይወታቸው ላይ ይገለጣል ማለት ነው። ለዚህ ነው ሐዋርያ ጳውሎስ በሁለተኛ ባንያ ቆሮንቶስ ምዕራፍ 2 ላይ ሲናገር እኔ ወደ እናንተ በመጣበት ጊዜ በሚያባብል ቃል አልመጣውም፣ ነገር ግን መንፈስና ኃይልን በመግለጥ ነው እንጂ ያለ ይናገር ነበር። ያ የሚናገረው ንግግር ምንድን ነው? የእግዚአብሔር ቃል በመንፈስ ቅዱስ በሰዎች ህይወት ውስጥ ስራውን ሲሰራ የሚያሳይ መልእክት ነው። ጌታ የተባረከ ይሁን። ሰዎች በእርግጥ በመልእክታችን ውስጣቸው ተነክቷል ወይ? ከስሜት ያለፈ አእምሮን ከሚያስደንቅና አእምሮን ከሚነካ ያለፈ ውስጣዊ ማንነታቸውን ለውጧል ወይ? ያ ቃል እነሆ አጥንትና ጅማትን ነፍስና መንፈስን እስከሚለያይ ድረስ ስጋና መንፈስን እስከሚለያይ ድረስ ይወጋል ተብሎ እንደተጻፈ በርግጥ ሰውየውን ወይ ሴትየዋን እየለወጠ ነው ወይ ያለው? የልብ መነካት ማለት ያንን ነው። ለዚህ ነው መጽሐፍ ቅዱስ ልባችሁን ልከኛ አታድርጉ ብሎ የሚናገረው። እውነተኛ መልእክት አለ። ያ መልእክት ደግሞ የሰዎችን ልብ የመንካት አቅጣጫ አለው፣ ዝንባሌ አለው። ይሄዶ ልብ ላይ ነው የሚሄደው ማለት ነው። ብዙ ጊዜ መልእክቶቻችን አእምሮ ላይ ወይ ስጋዊ ነገሮች ላይ የሚያተኩር ከሆነ ስጋዊ ነገሮቻችንን ብቻ ይነካካል ማለት ነው። እንግዲህ ሰራተኞች፣ የጌታ ሰራተኞች መሆናችንን ኃላፊነታችንን የምንወጣበት ጢሞቴዎስም ላይ የሚናገረው ቃል አለ። እንደ ከኔ ጋር አብረህ መከራን ተቀበል ካለው በኋላ መጨረሻ ላይ የክርስቶስ ኢየሱስ በጎ ወታደር ብሎ ይናገረዋል። ያ ጥቅስ አስገራሚ ጥቅስ ነው እና እግዚአብሔር በነገር ሁሉ ማስተዋልን ይስጥህ እያለ ሐዋርያ ጳውሎስ ለጢሞቴዎስ ይናገራል። የእግዚአብሔር ስም የተመሰገነ ይሁን። ይህ ቃል ሁለት ሀሳቦች እዛ ላይ አለ ባነበው ደስ ይለኛል። እንግዲህ ወዳጅ ወይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትንም ከኔ የሰማኸውን ሌሎች ደግሞ ሊያስተምሩ የሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረህ መከራን ተቀበል።
የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታ በነገር ሁሉ ማስተዋልን ይስጥህ ይላል። ጌታ የተባረከ ይሁን። እየገባ ነው። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ድንቅ ነው። የእግዚአብሔር ጋር የተቆራኙ ማለት በእግዚአብሔር ጸጋ የቆሙ፣ የእግዚአብሔር ጸጋ የሚገዛቸው፣ የእግዚአብሔር ጸጋ ሕይወታቸውን የሚቆጣጠር፣ የእግዚአብሔርን ጸጋ እንደ ንግስናው እንደ በላይነቱ የተቀበሉ ማለት ነው። ከጸጋው ዙፋን ስር የወደቁ ወንድሞች ሰራተኞች ናቸው። እነዚህ ብቃታቸው ጌታ የሆነ በእግዚአብሔር ብርታት የሚሄዱ የሚወጡ የሚመላለሱ ናቸው። እነዚህ አይነት ሰዎች ኃላፊነታቸው የሚወጡ ናቸው። ኃላፊነታቸውም ደግሞ ምን እንደሆነ እዚሁ ላይ ያሳየናል። አንደኛ ኃላፊነታቸው የሚያዘምተውን ልክ ጦር አዛዥ የሚያዘምተውን አንድ ወታደር እሱን ለማስደሰት እንደተቀመጠ ለጌታ ልብ የጌታን ሐሳብ የሚፈጽሙ መንፈስ ቅዱስ የሚናገረውን የእግዚአብሔር ቃል የሚናገረውን እግዚአብሔር በቃሉ በኩል ያስቀመጠውን የሚያደርጉ ማለት ነው። እነዚህ ይሄ ትልቅ ኃላፊነት ነው። ኃላፊነታቸውን በዚህ ዓለም በሚገኝ ትዳር ይላል። ትዳር የሚለውን ቃል ስናጠናው በእርግጥ በምድራዊ ነገር ላይ ያልተጠላለፉ ማለት ነው። ጋብቻ ያላደረጉ ምድራዊ ነገር ያልተቆጣጠራቸው ኪዳን የሌላቸው ማለት ነው። እግዚአብሔር የተመሰገነ ይሁን። ሰራተኞች እግዚአብሔር አሉት እና የሰራተኞቹን ኃላፊነት ቄስ ገባ። አይ ነው አይ ነው። ጌታ የተባረከ ይሁን። እና እነዚህ ሰራተኞች ኃላፊነታቸው አክቹአሊ ሐሳቤን ጨርሼ ነበር መሰለኝ። ያለቀ ነበረ። አሁንም ፍሪዝ እያረገብህ ነው፣ ግን ድምጽ ይሰማል። ቆንጆ ነው። አዎ ድምጽ ይሰማል። አለው አንተ ጋር ድምጽ? አዎ ይሰማኛል። ድምጽህ በደንብ ነው የሚሰማው። እንትን ቪዲዮ ብቻ ነው። ኢስ ኦኬ። አይ ቲንክ እንደገና አሁንም አስቸግሮታል። ተመልሶ ይገባል። በሁለት መንገድ ነው እየታገለ ያለው። ጌታ የተባረከ የተመሰገነ ይሁን። ስሙ የተመሰገነና የተባረከ ይሁን። እና ሐዋርያው መጀመሪያ ምንድን ነው የሚለው? መጀመሪያ ለያቸው። እነዚህ አይነት ሰዎች ኃላፊነታቸው ምን እንደሆነ ማወቅ አለባቸው። ለኃላፊነታቸው ምሳሌ ይሰጣል። መጀመሪያ ላይ ወታደር ምሳሌ ይሰጣል። ሁለተኛ ላይ ደግሞ የገበሬውን ምሳሌ ይሰጣል። ሶስተኛ ላይ በጨዋታ ሜዳ ላይ ደግሞ የሚጫወት ሶስት ሰዎችን ይሰጥና ምለውን ተመልከት። ጌታ በነገር ሁሉ ማስተዋልን ይስጥህ ነው የሚለው። ይሄ በጣም አስፈላጊ ነገር ነው። ምክንያቱም እነዚህ ሰራተኞች ናቸው ሄደው መከሩ ላይ ትልቅ ስራ መስራት የሚችሉት የእግዚአብሔርን ፍሬ መጨረሻ ላይ አጫጆች መጥተው እንዲወስዱ የሚያደርጉ የእነዚህ ሰዎች ድካም ነው። እና መጽሐፍ ቅዱስ ድካም ይለዋል። እግዚአብሔር ስም የተመሰገነ ይሁን። ይህ ድካም ደግሞ በእግዚአብሔር ጸጋ የሚሆን ነው። ብዙ ደከምኩ አለ ሐዋርያው ጳውሎስ፣ ነገር ግን እኔ አይደለውም በእኔ የሚኖረው የእግዚአብሔር ጸጋ ነው ብሎ ይናገራል። አስገራሚ ነው። የጸጋው ክብር በሕይወታቸው እየተገለጠ የክርስቶስ ኢየሱስን እየለበሱ የሚያገለግሉ ሰራተኞች ናቸው። እንግዲህ ሰራተኛ ዋና ዓላማው ምን እንደሆነ እዛ ላይ እንመለከታለን። ይህ ሰራተኛ ሕይወቱን የሰጠ የሚኖርለት ሰራተኛ ነው።
በጣም የሚገርመው ነገር ሐዋርያው ጳውሎስ ሙያተኛ የሚላቸው አሉ፣ እውነተኛ ሰራተኞች ብሎ ደግሞ የሚላቸው አሉ። እነዚህ እውነተኛ ሰራተኞች ከሙያተኛ የሚለዩት ሕይወታቸውን ስለሚሰጡ ነው። ሕይወታቸውን ስለሚሰጡ ነው። ሙያተኛ ብልህ ሊሆን ይችላል፣ ጥበብ ያለው ሊሆን ይችላል፣ ስራውን መስራት የሚችል ሊሆን ይችላል። ግን ይህ አይደለም ኳሊፋይ የሚያደርጋቸው። በክርስቶስ ኢየሱስ ያለው ስራ ምሳሌ የተሰጠን ምንድን ነው? አንዱ ስለ ሁሉ ሞተ ይላል መጽሐፍ ቅዱስ ሲናገር። ሞቱ በእኛ ሕይወቱ በእናንተ ይላልና አምላካችን የተባረከና የተመሰገነ ነው። ያ አይነት ሕይወት ያላቸው ኳሊፋይድ ናቸው ለዚህ ስራ። ሌሎቹ ግን ሙያተኞች ናቸው። እንደምታውቁት ሙያተኛ አቅም አለው፣ ጥበብ አለው፣ ማስተዋልም ሊኖረው ይችላል። ብዙ ነገሮች ሊያደርግ ይችላል። ፕሮፌሽናልስ በጣም አሉ። እነዚህ አይነት ሰዎች ስራውን ሊሰሩ ይችላሉ። ነገር ግን ችግሩ ምንድን ነው? እዛ ላይ አይደለም ችግሩ። እነዛ ሙያተኞች ናቸው እንጂ ሰራተኞች አይደሉም። እነዚህ ሰራተኞች ሕይወታቸውን ሙሉ ለጌታ የሚሰጡ፣ ለጌታ የሚሞቱ፣ ክርስቶስ ኢየሱስ በሕይወታቸው ተገልጦ የሚኖር እና የሚሰሩ ሰዎች ናቸው። ልዩነቱ እዛ ላይ ነው። ለዚህ ነው ሐዋርያው ጳውሎስ ክርስቶስ በእኔ ይኖራል፣ አሁን የምኖረው ኑሮ በወደደኝና ራሱን አሳልፎ በሰጠ በአንድ ልጁ ባለ እምነት ነው ይላል። በጌታ በኢየሱስ ክርስቶስ ዘመንም እንደዚ አይነት ሰዎች ነበሩ። ሙያተኞች የሚላቸው፣ ፈሪሳውያን የሚላቸው፣ ያልተለወጡ፣ የእግዚአብሔር መንግስት ያልያዙ፣ ነገር ግን ወንበሩን የያዙ፣ በሙሴ ወንበር የተቀመጡ ሰዎች ነበሩ። በእርግጥ እነዛ ሰዎች ለክርስቶስ ኢየሱስ ለእግዚአብሔር መንግስት ሞተዋልን ብለን በምናስብበት ጊዜ አይደለም፣ አልሞቱም። ለዚህ ነው ሐዋርያ ጳውሎስ በመልእክቱ ላይ በጣም አጠንክሮ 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 ይናገራል። ሰራተኞች ናቸው። ሙያተኞቹ ማገልገላቸው መጥፎ አይደለም። ለዚህ ነው ሐዋርያ ጳውሎስ ሲናገር በዚህም ሆነ በዛ ወንጌል ይሰበካል አለ። በዚህ ደስ ይለኛል፣ በጣም ደስ ይለኛል አለ እና ሲናገር እግዚአብሔር የእርሱ የሆኑትን ግን ያውቃል አለ። ልዩነቱ እዛ ጋ ነው። የእርሱ የሆኑትን ያውቃል፣ በመልካቸው በስማቸው ይጠራቸዋል ይላል እና እዛ ጋ ነው ችግሩ። ትልቁ ችግር እዛ ላይ ነው። ብዙ ሰዎች የሚከስሩበት ከቶ አላውቃችሁም የሚላቸው በስም ይህንን ነገር አላደረግንም፣ በስም ይህን ነገር አልፈጸምንምን እያሉ ብዙዎችም ይናገራሉ እና በጭራሽ ከቶ አላውቃችሁም ይላቸዋል። ኪሳራው እዛ ላይ ነው። ትልቅ ኪሳራ የሚመጣው እዛ ላይ ነው። ሌላው ነገር ደግሞ ሰነፍ ሰራተኞች የሚባሉ አሉ። በእግዚአብሔር ፈቃድ ሙሉ ለሙሉ ያልተሰጡ እግዚአብሔር ጥሪ የሰጣቸው ሰዎች አሉ። እንደነዚህ አይነት ሰዎችንም ወደፊት እንግዲህ ቄስ ፍቄ ሲገባ ያካፍለናል። ጥያቄዎቹንም ይዣለሁ መደጋገም እንዳይሆን። እንግዲህ በሙያተኞችና በኃላፊነት ባሉት ሰራተኞች መካከል ማወቅ የሚገባን መጀመሪያ እግዚአብሔር የሚደሰትባቸው የልቤ የሚላቸው የልቡን ሀሳብ የሚፈጽምባቸው በሱ ጸጋና ጉልበት የሚደገፉ በእምነት የሚሄዱ ወንድሞችና እህቶች እንደሆኑ መጽሐፍ ቅዱስ ይናገራል። ያው ሐዋርያት ሥራ ላይ ምዕራፍ አንድ ላይ በእውቀት የሚያገለግሉ እንደሆነ ያሳያል። ጌታ የተባረከና የተመሰገነ ይሁን። ድካም አለው የሚደክመው ገበሬ ይላል መጽሐፍ ቅዱስ ላይ። እንግዲህ ገባ። ጌታ የተባረከ ይሁን። የመጀመሪያውና ሁለተኛውን ጥያቄዎች ስለ ሙያተኛ ሰራተኛው ያለው ግዳጅ እና እውነተኛ ሰራተኛ ያለው በሕይወት መሰጠት ያለው ልዩነት ትንሽ እየነካካሁት ነበረና ስለ እሱ ትንሽ ብትነግረን። ድገምልኝ አንዴ ወጥቼ ስለነበር። ሰራተኞች ያላቸው ኃላፊነት ጋር አብሮ ሰራተኛ ያለው ግዳጅ እና ሙያተኛው ያለው ልዩነት ምንድን ነው? ሰራተኛው ያው በሕይወቱ ተወራርዶ የሚያገለግል፣ ሙያተኛ ያው በጥበብና በእውቀት የሚያገለግል ነው እያልኩ ነበር አንተ የገባኸውና፣ ሁሉም ሊሰሩ ይችላሉ። ግን የሰራተኛው ልዩነት ምንድን ነው?
እንግዲህ ኤክስትራ ማይል የሚሄድ ነው። ግርሃን መታ ቀኝን፣ ቀኝ ከተመታ ግርሃን የምሰጥበት አይነት ነው ወይስ ደግሞ የሙያተኛው ልኩ የት ጋ ነው? የሰራተኛ እውነተኛ ሰራተኞች ልኩ የትኛው ነው እያልኩ እሱ ላይ ነበርኩ። ያው በዚህ በእኛ ኮንቴክስት ባነሳ ነው በተልእኮ ላይ ከመጀመሪያዋ ዘመን ቤተክርስቲያን ጀምሮ ሁለቱም ነበሩ እዚህ እንትኑ ላይ እርሻው ላይ ተልእኮ ላይ ስራው ላይ እግዚአብሔር የላካቸው ሐዋርያት እንዳሉ ሁሉ ራሳቸውን የላኩም ሐዋርያት ነበሩ። እስኪላኩ ያልጠበቁ ራሳቸውን ለመላክ የተጣደፉ። ይህን ስመለከት ሙያተኛውም ሰራተኛውም ስራውን ከፍቅር ተነስተው ነው ሁለቱም የሚያደርጉት። ፍቅር ሁለቱም ጋር አለ፣ ግን ማንን ያፈቀሩት የሚለውን የሚለያያቸው ከስራው የሚገኘውን ጥቅም ለመጠቀም ካላቸው ፍቅር ተነስተው ወደ ስራው የተጠጉ አሉ። ቀጥሎ ደግሞ ላኪውን ለማርካትና በስራው የሚገኘውን ትርፍ ለእግዚአብሔር ክብር ለማዋል ራሳቸውን እና ምኞታቸውን ሰውተው ያለው ለእግዚአብሔር ፈቃድና ለአገልግሎቱ ራሳቸውን ህይወትን እስከ መክፈል ድረስ ደግሞ የዘመቱ አሉ። ሁለቱም ከፍቅር አንግል ነው። ለምሳሌ ይሁዳንም ታገኘዋለህ ክርስቶስ ጋር፣ ጴጥሮስንም ታገኘዋለህ። ሁሉ ቢክዱህ እኔ አልክድህም ሞትም ቢሆን ሲል ትሰማዋለህ። ማን ነው? ጴጥሮስን እስከ ሞት ድረስ ብሎ የመጨረሻውን ክፍያ ሞት ሲያረግ ትመለከታለህ። ለክርስቶስ የመዘነው ዋጋ ይሄ ነው። አጠገቡ ያለ ይሁዳ ደግሞ ምን ያህል ነው ተብሎ ቢጠየቅ ክርስቶስን ለመልቀቅ 30 ብር ይበቃው ነበር። እና ይህን ስትመለከት ግን ሁለቱም አጠገቡ ነበሩ፣ ሁለቱም ተጠቃሚ ናቸው፣ ሁለቱም የፍቅር ምክንያት አላቸው ብዬ አስባለሁ። አንደኛው ጥቅሙን ነው ያፈቀረው፣ ሁለተኛው ደግሞ ላኪውን ነው ያፈቀረው። እና ወደ ተልእኮ ስንመጣ ግን ክርስቶስ ኢየሱስ እረኛና ሙያተኛ ብሎ አስቀምጦታል። ሙያተኛ የሚለው በእኛ የዘመኑ ቋንቋ ቅጥረኛ ማለት ነው። ስራው የሱ አይደለም፣ በጉም የሱ አይደለም፣ በጉና ስራው ባለቤት አለው። ይህን ሰውዬ ግን እዛ ጋር የወሰደው መቀጠሩ ነው። እዛ ቦታ በመገኘቱ የሚያገኘው ጥቅም ነው እዛ ጋር እንዲገኝ ያደረገው። ስለዚህ ይሄ ሙያተኛ ተብሎ ወይም ቅጥረኛ ተብሏል። ስለዚህ እዛ ቦታ ያለው ለገንዘቡ ነው ያለው እና ስራውን የሚያጠቃ ተኩላ በመጣ ጊዜ ህይወቱን አያኖርም፣ ህይወቱን ነው የሚያሸሸው። ሙያተኛው ይሄን ነው በጥቅም ነው እዛ ጋር ያለው እንጂ ህይወቱን አስጠግቶ አይደለም ያለው። እረኛው ግን ነፍሱ ስለ በጎቹ ያኖራል ሲል የሚለያቸው ምንድን ነው? ይሄኛው ነፍሱን አላስጠጋም፣ ይሄ ደግሞ በነፍስ መጠጋት ነው እዛ ስራ ላይ ያለው እና ስራው እንዲቀጥል ህይወቱን ለመክፈል ድረስ ወደኋላ የማይል አቋም አለ። አንዱ የሚለያይበት ከዋጋ አከፋፋቸው ግል ተነስተን ነው እነዚህ ነገሮች ረዳት የምንችለው እና በአጠቃላይ ሐዋርያ ጳውሎስ ስለ ጢሞቴዎስ የተናገረውንም እዚህ ጋር ጨምረን ብናስተውለው ጥሩ ብርሃን ሆኖ ያስረዳናል ብዬ አስባለሁ። ለእናንተ የሚያስብ ይላል፣ አይደለም ለህይወታችሁ ለኑሯችሁም ጭምር የሚያስብ እንደሱ ያለ ሌላ ሰው የለኝም ይላል። ሌላ ሰው የለኝም ሲል እሱ አጠገብ ሌሎች ስለሌሉ አይደለም፣ አሉ ሌሎች። ሌሎቹ ግን ይላል የጥቅማቸው ነው የሚፈልጉት፣ በእናንተ መጠቀም እንጂ ለእናንተ ጥቅም ራሳቸውን አያስጠጉም። እናንተ ጋር በመድረስ የሚገኘውን ጥቅም ነው ፈልገው ከመጡ የሚመጡት። ጢሞቴዎስ ግን ህይወቱን ጭምር ለእናንተ ለማኖር የፈቀደ ነው ብሎ እንደሱ አይነት የለኝም ብሎ ሲናገር ትመለከተዋለህ። ስለዚህ ሙያተኛ በዚህ ተልእኮ ውስጥ ወደ ቸርች ስናመጣው ሙያተኛ ቸርች ሊከፍት ይችላል፣ ህዝብ ሊሰበስብ ይችላል፣ መንፈሳዊ ስራዎችን ሊሰራ ይችላል። የአሰራር ችግር የለበትም። ሁሉ ነገር ግን ሄዶ ሄዶ መጨረሻ ላይ የሚጠመለለው ወይም ምንድን ነው የሚቋጨው በራሱ ፍላጎት ላይ ነው። ጥቅሙ እስካለ እዛ ቦታ አለ። ነገሮችን ሁሉ ወደ እሱ ጥቅም ነው ወይ የሚከፍትላቸው። አገልጋዩ ሁል ጊዜ በጌታው ደስታ የሚደሰት ነው።
እኔ ማልጠቅም ነኝ መጥቀም ራሱን እየሰጠ ማርያትም እየተፈቃርናል ነፍስ ስራው ላይ በስ ነው ያለው ማለት ነው ዋጋ ይከፍላል እየለገማ አይሰራም ፕሮሰስ ለሚሰራው ተሰጥቶ ነው የሚሰራው ቢ የለው አሮስ ወንጊ ፕሮፌሽን የለው ነበር ብለ ከተጠየቀ ኤክስፒሪንስ የነበረው የተሻለ ደግሞ ኮሙኒኬሽን የነበረው ሰው ነው ነገር ግን ይሄን ሁሉ ያስጣለው አንድ ዑነት በደማስቆ መንገድ ላይ አግኝቶታል የእግዚአብሔርን ስም የሚሸከም እቃ ነው የሚለው ነገር ይሄንን ሰው በትክክል ገብቶታል ለ14 አመት ያክል ወደ አረበራ ሄጄ መጻፍተና ጠናው ሲል ተመለከታል ነገ ለሚኖርለት ህይወት ራሱ ሲያዘጋጅ ተመለከታል ለዚህ ስራ መዘጋጀት ብቻ አይደለም ነፍሱን ሰጥቶ ተክቷል ብዙ መከራ ወስዷል ወንጌል አስደብድቦታል አስገርፎታል እንደ ወንጀለኛ አስቆጥሮ ሰንሰለት አልብሶታል ይሄ ሁሉ ሆኖ ግን አልተቆጨም በዛ ስራ ላይ ፋይናሊም ለዚህ ዑነት ተሰውቶ ሲሞት መለከተዋል እና እነዚህ አጠቃላይ የምናያቸው ነገሮች የሚያስረዱን ሞያተኛ ከስራው ከሚያገኘው ጥቅምና ትርፍ አንግል ብቻ ነው ወይ ዝናውን ካወጣለት ኑሮውን ከለወጠለት በዛ ቦታ ላይ አለ ከሁለቱ አንዱ ከጎደለ ግን ሌላ ፕላን ቢያለው አማራጭ አለው ትቶ መሄድ ይችላል መሸሽ ይችላል ያመጣው እረኝነት አይደለም ቅጥረኝነት ስለሆነ ማለት ነው ይሄኛው ግን ነፍሱን እዛ ነው የሚያስቀምጠው ፕላን ቢ የለው ስሜቱ እዛ ነው ወቀቱ እዛ ነው ፈቃዱ እዛ ነው ዘመኑ እዛ ጋር ነው ከዛ ውጪ ካወጣው ወዮልኝ የሚል ድምጽ ነው የሚያሰማ ለኖሮበት ዑነት እስከመሞት ድረስ በዛ ቦታ መገኘቱ ያ ሁለቱን ይለያያቸዋል ምንድነው ስለ ወንጌል መኖርና በወንጌል መኖር የሚለው አማርኛ ፈቶት ከሆነ ሁለቱን ያስረዳልኛል አንዳንዶች በወንጌል ኖረዋል ጥቂቶች ደግሞ ስለ ወንጌል ኖረዋል የሚለያያቸው ኖሩለት ወይስ ኖሩበት የሚለው ነገር ላይ ስናይ እንለያያቸዋለን በዚህ እንደው ጥቂት አብራራቸው ከሆነ በዚህ ብርሃን ውስጥ ብናየው ጥሩ ነው በያስባለው እንግዲህ ሌላም እኮ ስናሰፋው ሙያተኝነት ውስጥ ሰው ጥቅሙን ብቻ ፈልጎ ይመጣ አይደለም ሳይላክ የተላከ አለ እዝጌር ሳይሆን መናፍስት ሚላኩት አለ ብዙ ጣጣ አለው የዚህ ሰራተኝነት ምን ለው ነገር ቀድም መግቢያችን ላይ አንተ የተናገርከው አለ ሰይጣን መላእክት ሰፈር ብርሃን የብርሃን መልክ ለብሶ ከተገኘ ከለወጠ የሱ አገልጋዮች ደግሞ ዑነተኛ አገልጋይ እስኪመስሉ ድረስ ራሳቸውን ቢለውጡ አይደንቅም ካለ ዑነተኛ መስለው ነገር ግን የዑነተኛው ጌታ አምላክ መልእክተኛ ሳይሆኑ ዑነተኞች ብቻ ሊቆሙበት በሚገባው መድረክ ላይ ሰዎች መቆም ይችላል ጀርባቸው ዲማኔክ ሆኖ ማለት ነውና ጥቅም ፈልጎ የመጣውሉ በመናፍስት ተለከው የመጣውሉ በእግዚአብሔር ተለከው የመጣውሉ እሚለያቸው ቀድም የዘረዘርኳቸው ነገሮች በጥቂቱ ከብዙዎቹ ጥቂቶቹ ናቸው በያስባለው ወደ መከሩ ባለፈው سنነጋገር በጣም ጥሩ ሐሳቦችን ለካክተናቸው ነው የነውና እንግዲህ ሰራተኞችን የሚሰጥ እግዚአብሔር ነው እነዚህን ሰራተኞች የመጡትን ሰራተኞች ቤተክርስቲያን መቀበል ጸጋቸው መለየት ቦታ ማስያዝ የሚሉ አራት ሶስት ነጥቦች ማሰማራት በሚሉት ዙሪያ ላይ መዋየቱ በጣም አስፈላጊ መስለኛልና እንግዲህ እነዚህን ዑነተኛ የሆኑትን ሰራተኞች ቤተክርስቲያን መቀበል አለባት መቀበል የሚለው ራሱ ነገር እንዴው በደም ተደርጎ መታየት ያለበት ነው ምን አይነት አቀባበል ነው የምንቀበለው እንዴው ተቀብለናል ማለት እንግዲህ ብዙ አይነት አቀባበሎች አሉ ካንተ ልጀምር እና ሪሊ ቤተክርስቲያን እንደነዚህ የመሳሰሉትን ቤተክርስቲያን ስለ ክርስቶስ አካልን ህዝቡ ማለት ነው ህዝቡን በርግጥ እንደዚህ አይነት ሰዎችንም አመራሩና ህዝቡ ማለት ነው በደም እንደነዚህ አይነት ሰዎችን አውቀው ተቀብለዋል ወይ የሚለውን ሐሳብ بنፈትሸው ይሄንን ባለፈው ይታችን ላይ ወንድማችን ሙሌ በደንብ አስቀምጦታልና ምናልባት እንግዲህ በሚቀጥለው ይታችን ጆይን ሲያረገን ሐሳቡ የተጠመቀው ከሱ ስለሆነ ሰፊ ነገር እናገኛለን ብዬ ተስፋ አደርጋለሁ የመጀመሪያው ነገር ይሄ መቀበል የሚለው ነገር እንደ ከተቀባዮቹ ግራውንድ አንግል ስንመለከት ሰጪውን ማወቅ ይቀድማል ብዬ አስባለሁ
ሰጪው ካልታወቀ ከሰጪው ለሚገኘው ስጦታ የሚተርፍ ልብ አይኖረንም። በአብዛኛው የላኪው ሲገባኝ መልእክተኛውን ለመቀበል ልብ ይኖረኛል እና አንዳንድ የተሰጡንን ያላወቅናቸው ከተሰጡን ጀርባ ያለውን ሰጪውንም ምናልባት ጨምረን ባለማወቃችንም ሊሆን ስለሚችል የመጀመሪያው ነገር የእግዚአብሔር አሳ ፈቃዱ ኪንግደማዊ የሆነው አሰራሩን ለማወቅ ቤተክርስቲያን ራሷን ማንቃት መቻል ያለባት ይመስለኛል። ይሄ የመጀመሪያው ነገር ነው። ሁለተኛው ደግሞ እግዚአብሔር ላገኘው አይሰጥም፣ ለአካሉ ነው የሚሰጠው። አንዳንድ ቦታ አካል አታይም፣ ፕሮግራም ነው የምታየው። እሱም ሌላው ችግራችን ይመስለኛል። አካሉን ካላየ በምንም ታምር ለአካሉ ለቤተክርስቲያን ሰጠ ነው የሚለው እና የአካል ሴታፕ የለንም፣ ብዙ ጊዜ የአካል መዋቅር የለንም። አንዳንዴ ግራ አጋባለሁ። አገር አቀፍ እንኳን ስትመለከት ማዕከላዊነት እንኳን የለንም። ከስርጭት ጣቢያ ሰበካ አጥቢያ፣ ከዛ ሰበካ ሲኖዶስ ወይም ደግሞ ቀጠና እያልክ ቤተ እምነት እያልክ አገር አቀፍ የሆነውን መልክ የኢትዮጵያ ምናምን ብለህ የምጠራት ቤተክርስቲያን ብዙ ጊዜ የለችንም። የአንዳንድ ሰዎች ሆናለች፣ የተወሰነ ስብስብ ሆናለች። እድሜም የላትም ደግሞ እንደን ጉዳይ ናት። አንድ ሰሞን ተሰበሰብና ከአራት ከአምስት ዓመት በኋላ ትበተንብሃለች። እና እነዚህ ሁሉ አንደኛ የተሰጡን አለማወቃችን፣ ሁለት ደግሞ ሊሰጠው የሚችል ሴታፕ ውስጥ አለመገኘታችን ያመጣብን ጣጣ ነው ብዬ አስባለሁ። እና እንግዲህ ይሄን ነገር ስናገር የምንፈልገው ማደጋችን መለወጣችንን ነው። ላለመለወጣችን ምክንያት የሆኑት ደግሞ ችግሮቻችን በስማቸው መጠራት አለባቸው። ምንድነው? ዝም ብለን ፎልት ፋይንደር ስለሆነ አይደለም ይህን የምንናገረው። አንዳንዴ ችግሩን ስትናገር ሰዎች ይቀይመውሃል እና የሚያዋጣው መቀየም አይደለም። እውነት ነው ወይ ችግሩ ብለን አስበን ከዚህ ችግር ለመውጣት ምንድን ነው ማድረግ ያለብኝ? እኔ የማወራው ችግር እናንተ ሰፈር ከሌለ ልትቸገሩበት አይገባም፣ አይመለከታችሁም። ግን እናንተ መላውን ዓለም አትወክሉም እና ሁሉንም ሁሉ ቦታ ላይ ተመሳሳይ ነገር አልጠብቅም እና ለምሳሌ አትስረቁ ብለህ አንተ ብትሰብክ እኔ ጋር ሌብነት ስለሌለ እንዴት እንዲባላለው አለልህም። ሌብነት እኔ ጋር ከሌለ የሆነ ሰፈር ሊኖር ስለሚችል ይሄ ትምህርት ደምቆ መውጣት መቻል አለበት እና ይህንን አሁን የምናነሳው ነገር ከቸርች አንግል ስለሆነ በቅንነት እንድሰሙ እንፈልጋለሁ። ምክንያቱም ርዕሱ ራሱ ሁለተኛው ጥያቄ ቀጥታ ከቤተክርስቲያን ጋር ነው የሚያመጣን፣ አመራር ጋር ይወስደናል። እንዴት ሆነን መጣን የሚለውን ነገር መፈተሽ ይጠይቀናል። እውነት መድረካችንም ሆነ አመራራችን ለተሰጡን ሰዎች ክፍት ነው ወይ የሚለውን ነገር የተቀበልናቸው የተሰጡን ናቸው ወይስ እኛ ራሳችን የመረጥናቸው ናቸው? ለእኛ ስላጎበደዱ ነው የተቀበልናቸው ወይስ በትክክል እግዚአብሔር ስለላካቸው የተቀበልናቸው? ብዙ መስፈርቶች አሉ። እኒህ ተብለህ እኮ አንተ አትታይም። እስቲ ጸባይን አይተን ሁኔታን አይተን ይሉሃል። የሚያዩት ግን ከእነሱ ምቾት አንግል ተመቻችተሃል ወይ ነው ና ስንልህ መታሃል ወይ አሁን ያልን ሆነሃል ወይ? አንዳንድ ጊዜ አራትና አምስት ሰዎችን ስታረካ ጠርተዋል ትባላለህ። ዝጌር እነሱን አልፈ ግን ለእግዚአብሔር ሀሳብ ደግሞ ራስክን ስታቆም ትቸገራለህ። በአሁኑ ዘመን መጥምቁ ዮሐንስን እንደ የትኛው አጥቢያ ተቀበለዋለች ብለህ ታስባለህ? ብድግ እያለ እናንተ የፉኝት ልጆች እያለ የአብርሃም ልጅ ነህ ስትል አይደለም አይደለም የፉኝት ልጅ ነህ እያለ እውነተኛ አባትን ደፍሮ የሚናገር ደሞዝ ይብቃ እያለ ሙሰኛውን ላይ የሚኮሳተር የህዝብ መሪ የተባለ ንጉስን መንገድ ዘግቶ ትዳር ጋር ችግር አለ እያለ የሚሞግትን ሰውዬ የትኛው አጥቢያ ይቀበለዋል? አመፀኛ ሞገደኛ ተብሎ ይታገድ ይሆናል እንጂ ለእንደዚህ አይነት ሰው የሚሆን ቦታ ያላት ቤተክርስቲያን አሁን ዘመን ላይ ትገኛለች ብዬ እኔ አላምንም። እንደዚህ አይነት ሰውዬ ደግሞ ሲገፉ ጌታ መንገድ ያጣል ማለት ነው። መንገድ ጠራጊ ነው ሰውየው። ከፍ ያለውን ዝቅ ያደርጋል፣ ዝቅ ያለውን ከፍ ያደርጋል። የተሰጡ ሰዎች እኛን የሚያባብሉ የሚያሳስቁ አይደሉም። ከፍ ያልንበት ቦታ ላይ ዝቅ የሚያደርጉን አጓጉል ዝቅ ያልንበት ቦታ ደግሞ ከፍ አድርገው ሊመጣ ላለ ክብር የሚያዘጋጁን ለእግዚአብሔር መንገድ የሚያዘጋጁን ሰዎች ናቸው። እና ምን አይነት ሰው ነው ለመቀበልስ የተዘጋጀ ነው ብለን ስንጠይቅ ለኪንግ ደሙና ለስራው የተመቸውን አቤላ ከውን ወይስ ደግሞ ለእኛ የተመቸውን? እነዚህ ሁሉ የቤት ስራዎቻችን ናቸው። ይሄ ከብዙ ጥቂቱን የነካሁት እና ግን ደስ የሚለኝ ይሄ ሁሉ እያለ ደግሞ ህይወት ቀጥለዋል፣ ቤተክርስቲያን ቀጥላለች። ምክንያቱም ህልውናዋ ባሏ ክርስቶስ ላይ ስለሆነ ኤግዚስት አድርጋለች። ስለዚህ ወደ ጥያቄው ባጭሩ ስንመጣ የተጠሩ ሰዎችን አውቀናቸዋል ወይ ተቀብለናቸዋል ማለት እንችላለን ወይ? መቀበልስ ማለት ምን ማለት ነው የሚለውን ነገር ባጭሩ ስንፈታው ልናውቃቸው ይገባል። መጀመሪያ የተላኩልንን የተነሱልንን እና የተነሱብንን መለየት መቻል አለብን። እንዴት ነው የምናየው ሲባል አመራሩ ተልእኮውን ካወቀው የቤተክርስቲያንን ዓላማና መንገዷን ከተረዳ
ይመዝናቸዋል። መመዘኛው ሽማግሌዎች ጋር አለ ብዬ አስባለሁ። ምክንያቱም እንዲያወጡ እንዲያገቡ እግዚአብሔር አምላክ ምንድን ነው ሽማግሌ ያደርጓቸዋል። ሽምግልና አንዳንድ ቦታ ላይ የእድሜ ይሆናል። በቤተ ክርስቲያን ግን የእድሜ አይደለም፣ የብስለት ነው። በትምህርቱ በስሏል ወይ ሸምግሏል ወይ? አንዳንድ ያረጀ የወይን ጠጅ ጋብዛችኋለሁ ሲል አየ ሞር የጣፈጠ ማለት ነው። ሞር የጣፈጠ በወይን ፕሮሰስ ውስጥ በቃ ማክሲመም ጣዕም ጋር ያለው ማለትም ነው የሚያሳየው፣ እና በወይንነት ውስጥ መቆየትም ነው የሚያሳየው። ልክ እንደዛው የቸር ሽማግሌ ሲባል ከመመኑ ገፋ ገፋ ያለ እድሜ ያላቸው ማለት አይደለም። ወንጌሉ የገባቸው የክርስቶስ መልእክትና ሀሳቡን ያስተዋሉ በቤተ ክርስቲያን አገልግሎት ላይ የቆዩ ሰዎች ማለት ነው። እንደዚህ አይነት ሰዎች ቤተ ክርስቲያንን ከመሯት ለሚመሯት ቤተ ክርስቲያን የሚመስለውንና የተላከውን ሰው መለየት አይከብዳቸውም። ተልኮዬን ካወቅኩት ወደዛ ተልኮ አፍጥኖ የሚያደርሰኝን እግር አላጣውም። ስለዚህ ተልኮ ሲሳት መልእክተኛውም አብሮ ይሳታል ብዬ አስባለሁ። ስራው ሲሳት ሰራተኛውም አብሮ ይሳታል። ሰራተኛውን ለመቀበል ስራ ላይ መሆን መቻል አለብን። የተላኩልን ለመቀበል ተልኮውን ማስተዋል ያስፈልገናል። የተልኮ እውቀት፣ የስራ እውቀት ከዚህ ስጋት ነፃ ያወጣል ብዬ ነው የማስበው። ምን እንደምሰራ ካላወቅኩኝ ምን አይነት ሰራተኛ እንደምቀጥርም እንደማስጠጋም አብሬ አላውቅም። የመጀመሪያው ነገር እሱ ነው። በስራው መመዘን አለባቸው የተላኩ ሰዎች። ቀጥሎ ደግሞ መጸለይ አለብን። መንፈስ ቅዱስ ይናገራል፣ አቅጣጫ ያሳያል፣ ከኔ ነው አይደለም ብሎ ይናገራል። ጸልየው ይቀበላሉ። እና ሁለተኛው ነገር እሱ ነው። ሶስተኛው መቀበል ማለት በቃ ተቀበለናል ብሎ የሆነ ቦታ ላይ አስቀምጦ መቆጣጠር አይደለም። አንዳንድ ጊዜ ይህን ስናገር ይቅርታ፣ የመራን የሚመስለን ስንመራ አይደለም፣ ስናስተባብር አይደለም፣ ስንቆጣጠር ነው። የተገባ የተወጣ ምን ያረከነ ምናምን ስብሰባ ሁሉ የቁጥጥር ይሆናል። የሆነ የቀበሌ ስብሰባ ይመስላል። እሱ አይደለም የቸርች አመራር። መንፈስ ቅዱስ ጳውሎስና ሲላስን ለጠራዋቸው ስራ ለዩልኝ ሲል ከመንፈስ ቅዱስ ተቀብሎ መለየት ምን ማለት ነው? ለስራው መልቀቅ ነው። ሰራተኛውንና ስራውን ማገናኘት ነው እንጂ እዛ ላይ መቆጣጠር መጨቃጨቅ አይደለም። እና ለቀቋቸው፣ ጸልየውን ለቀቋቸው። ዞረው ሲመጡ ሪፖርት ተቀበሉ። እንደገና ለሁለተኛ ዙር ለቀቋቸው። እንዲህ አይነት ቤተክርስቲያን ነበረች በቀደመው ዘመን ላይ። እና መቀበል የሚለው የተሰጡንን አገልጋዮች ለተሰጡለት የአገልግሎት አይነት በነፃነት እንዲሰሩ ስራውን ሰጥቶ እነሱን መከተል ነው ብዬ አስባለሁ። አሁን አንድ ሰው አስተማሪ ሆኖ ለቸርች ከተሰጠ መሪዎቹ ለትምህርት ሰውየውን ሰጥተው ደብተራቸውን ይዘው ከስሩ መማር ነው ያለባቸው። መሪ ስለሆኑ ይበጡታል ማለት አይደለም፣ ትምህርቱን ያስቀመጠው እሱ ጋር ስለሆነ ማለት ነው። አንድ ነቢይ ከመጣ ነቢያቸው ነው። ይሄ ምንድን ነው? ከሁሉ በላይ ሆኖ አቃቂር የማውጣት ነገር ብዙ ጊዜ ይታያል አይደለም? አመራር ላይ እኛ ምዕመናንም ብዙ ጊዜ አናርፍም። ግን ይሄ ስርዓት መያዝ ያለበት ይመስለኛል። እረኛ ነው ከተባለ በቃ ልከተለው ነው የሚገባው። አመራርን እግዚአብሔር አምላክ ያስቀመጠው እሱ ጋር መሆኑን ካጣራው ለዛ አመራር ራሴን ሰሚት ማድረግ መቻል አለብኝ፣ መታዘዝ አለብኝ፣ ኢንካሬጅ ማድረግ አለብኝ፣ ልጸልለት ይገባል፣ ፕሮቴክት ላደርገው ይገባል፣ ልጠብቀው ይገባል። እንደዚህ አይነት ነገሮችን ማድረግ ከቻለን መቀበልም ለስራው ከስራው ጋር ማገናኘትም የሚባለው ነገር ትርጉም ያገኛል። ባለፈው ሙሌ እንዳለው ለተጠሩለት ዓላማ ማብቃት የሚባለውም ነገር የቤተ ክርስቲያን ኃላፊነት ይሆናል። ምን ማለቴ ነው? አንድን ፓስተር አድርገው እግዚአብሔር ሰጥቶናል ብለን ከተቀበልን ፓስተርነት ምንድን ነው የሚለውን እውቀት ጋር ያንን ሰው ለማድረስ ቤተ ክርስቲያን አመራሩ ያንን ቀድሞ ከሱ በፊት ማወቅ አለበት፣ መሸምገል አለበት። በዛ ስራ ላይ በካምፓኒያችሁ እንግዲህ በአንዳ በምሰሩበት ቦታ ላይ አዲስ ቅጥረኛ ስትሆኑ ቀድሟችሁ ከተቀጠረና ስራውን ካወቀ ሰው ጋር ይመድቧችኋል። ለተወሰነ ጊዜ ሌክቸር ታደርጋላችሁ ከሱ ጋር። ስራውን የማያውቅ ሰው ጋር አያስጠጓችሁም። ለምን? ኪንግደም ታበላሻላችሁ፣ ካምፓኒውን ታከስሩታላችሁ። እና በዛው መልክ ስራው እንዲቀጥል ቀድሞ ስራው ላይ የበሰለ የሸመገለውን ሰው ጋር ያስጠጓችኋል። ቤተክርስቲያን ቀድማ መብሰል አለባት ብዬ አስባለሁ። ለሚሰጧት ሰዎች የሚተርፍ እውቀት ሊኖራት ይገባል። እንዴት ነው ማሰማራው? እንዴት ነው ማስታጠቀው? እንዴት ነው አቅጣጫ ማሳየው? እንዴት ነው እስከ ጎኑ ምቆመው የሚለው ሁሉ የእኛ የቤተክርስቲያን የአጠቃላይ ምዕመናን ኃላፊነት ነው ብዬ አስባለሁ። እና በአንድም በሌላም ያው እየተቀበልን እዚህ ደርሰናል። እግዚአብሔር መስጠት አላቆመም፣ እኛም ያለመቀበል መብት የለንም። እና በተቀበልናቸው እንዳንጎዳ ከዝጌር ተቀብለን እንዳንጎዳም እና ባልነው የተጎዳናለን።
እንኩ በተባልነውንም የጎዳናልንና የመጡት እንዳይጎዱን ወይ ደግሞ እኛ እንዳንጎዳቸው ጥንቃቄን ማድረግ የዘመኗ ቤተክርስቲያን ላይ በጣም መሰረታዊ የሆነ የአሁን ፍላጎትና ኃላፊነት ነው ብዬ አስባለሁ። እንግዲህ ብዙ ቦታ ነው ያወራሁት፣ ሰብሰብ አድርጋችሁ እናንተ ቆመታ ተሰጣችሁ። ጌታ ይባርክህ። But I think ከሱ ጋር አብሮ እንደውም ልህ ይሄ መቀበል የሚባለው ነገር ያው I don't know እንግዲህ በጣም ሰፊ ነገር ነው ይመስለኛል። መጽሐፍ ቅዱስም ስታነበው ኢየሱስ ክርስቶስ ሐዋርያቶች እንዴት ተቀበለ፣ ሐዋርያቶች እንደገና ደግሞ ቤተክርስቲያን ውስጥ ሌሎችን እንዴት ተቀበሉ፣ እነ ጳውሎስ እነ በርናባስን እንዴት አድርገው ተቀበሉ የሚለው ነገር መቀበሉ አንደኛ ነው። ሁለተኛ ብቁ የማድረጉ ሁለተኛ ነገር ነው። ሶስተኛው ነገር ደግሞ የማሰማራቱ እንግዲህ መቀበል አለ፣ ብቁ ማድረግ እና ማሰማራት። ይሄ ትራንዚሽናል ሊደርሺፕ ላይ ዶክተር ይርዳውም ጋር እየተነጋገርን ነበረ። በኢያሱና በሙሴ እንኳን በምናይበት ጊዜ ኢያሱን ሙሴ መጥቶ ምን ያህል ኮንፊደንስ እንዲኖረው መቀበሉ ብቻ ሳይሆን ብቁ እንዲሆን እንዳደረገው ሲጀመር ጀምሮ በጣም በስፋት ያካፍለን ነበረ እና እንግዲህ መቼም በጣም እንዲያው የማየው አንዳንድ ቦታ አንዳንድ ቤተክርስቲያናት እና ተቋሞች ላይ የማየው ነገር ይሄ መቀበል የሚባለው ነገር በደንብ አድርጎ የገባንም አይመስለኝም። ኢየሱስ ክርስቶስ እኮ ሲቀበላቸው ለሰጠኝ ሰዎች አለ ጌታ ኢየሱስ ክርስቶስ ቃሌን ሰጠዋቸው ካለ በኋላ እኔ እንደሆንኩ አወቁ ካለ በኋላ የሰጠኸኝንም ክብሬን ሰጠዋቸው ይላል። This is very በጣም እኮ ከዛ የበለጠ እኮ ምንም ነገር የለም። ሙሉ ለሙሉ ህይወቱን፣ ክብሩን፣ ያለውን ስሙን፣ ምኑን ሙሉ ነው የተሰጠው እና ጳውሎስ ይህን ሲናገር ስሜን ይሸከም ዘንድ የተመረጠ ዕቃ ነው የሚለው እና ውጭ ስም ማለት ክብር ማለት ነው፣ ክብሬን ይሸከም ዘንድ ማለት ነው እና በቃ ሙሉነቱን ጌታ ኢየሱስ ክርስቶስ ሙሉነቱን ነበር የሰጠው እና ከክብር ጋር ተቀበልከኝ ነው የሚለው እና ይሄ መቀበል የሚለው ነገር በጣም መቼም ሊሰመርበት የሚገባ ነገር ነው ብዬ አስባለሁ። ቅድም አንተ ጥሩ አነጋገር ስትናገር ነበር፣ ከመቀበል ጋር ደግሞ ያው መከተል የሚለውን ሀሳብ ስታነሳው ነበረ መከተል የሚለውን እና የኢየሱስ ክርስቶስ ሰራተኞችን መቀበል ካደረጋቸው ነገር አንዱ ምንድን ነው? የሚይዙት የሚያስፈልጋቸውን ነገር በሙሉ ምን አላረገ አልተወላቸው እንትን አላጎደለባቸውም። ሐዋርያው ጳውሎስም ለኤፌሶን ሰዎች በሐዋርያ ስራ ላይ ሲናገር የሚያስፈልጋችሁን ነገር ሁሉ ሰጠዋችሁ ነው የሚለው እና አንደኛ የሚመስለኝ እንዲያው መንፈሳዊ ትጥቅ ብቃት እንዲኖራቸው በመንፈሳዊ ሕይወታቸው የበሰሉና ሙሉ ሰው እንዲሆኑ የማድረግ አቅም ነበራቸው። ቤተ ክርስቲያን ያንን ነበር የምሰራው። እንዲያው ኬትም ብላው በቃ ጠንክር በርታ፣ ከዛ በኋላ እኛ ያው እጅ ጭነን እንልካለን የሚል ሳይሆን ሰውየው ወይ ሴትየዋ ወይ ደግሞ ያ ሰራተኛ የሚያስፈልገውን ትጥቅ፣ የሚያስፈልገውን ኮዳ፣ የሚያስፈልገውን የመሳሪያዎች በሙሉ የማዘጋጀትም ነገር ከእሱ ጋር አብሮ የሚሄድ ይመስለኛል ባለሳ ሰዓት እና ከዛ ያለፈ ከሆነ ግን መንፈሳዊ አይደለም። ሲያልፍ ደግሞ ዲያቦሊክ ዓለም የሚሆንበት ጊዜ አለ። ለምሳሌ እንግዲህ ጽንፈኝነቱን ላሳይ በሌላ በኩል ለምሳሌ ዳዊትና ኦሪዮንን በምታይበት ጊዜ ዳዊት በጣም ቆንጆን አቀባበል ተቀብሎታል። ሰውየውን ኦሪዮንን በደንብ ትልቅ ግብዣ አድርጎ ያ ግብዣ ግን ለአንድ ቀን ነች። ያቺ ግብዣ ለአንድ ቀን የሆነች ስርዓት ነች። አንድ ቀን ወይ ሁለት ቀን ሶስት ቀን እንደዚሁ አከታተል ይላል። ቱ ስሪ ዴይስ በቃ ከዛ ያለፈ አይደለም። እና መቀበል ብዙ ሰዎች አንዳንድ ጊዜ እንዲያውም አንዳንድ በእኛ በሰሜን አሜሪካኑ እንደሚናገረው ማኖ ማስነካትም ማለት ይሆናል። ባባሌ ገብቷል። ኦ ዛሬ እኮ ሰጥቼዋለሁ፣ ከዛ በኋላ 10 ዓመት በኋላ ነው የሚያስተምረው ያ ሰውዬ
ወይ ደግሞ ከስድስት አመት በኋላ ወይ ደግሞ ከአመት ተኩል በኋላ ዋቴቨር ደስ እና የአይነቱ መቀበል ልክ ዳዊት ኦሮኔን እንዳደረገው አይነት መቀበል ነው ብዬ አስባለሁ። which is very true እኔ ምልህ እንደው እዚህ ላይ ስታየው በእርግጥ ቤተ ክርስቲያን ማስታጠቅ የሚለውን ነገር ከመቀበል ጋር ማስታጠቅ የሚለውን ነገር እያደረገች ነው ወይ? ሚስዮናውያኖችን ወደ መከሩ እየላከች ነው ወይ የሚለውን ሐሳብ ከዚሁ ጋር አብረህ እንዲሁ የመጨረሻ ብታሳየን ደስ ይለኛል። ምክንያቱም አንተ በወንጌል ስርጭት ዙሪያ ላይ እየሰራ ነው ያለኸው እና አይ ኖ ጥሩ ስራዎች የሚሰሩ ቤተክርስቲያኖች አሉ እና ነገር ግን ቤተክርስቲያን ዋና ተልእኮዋን በእርግጥ እየሰራች ነው ወይ የሚለውን እኔ በሰሜን አሜሪካ ያለውን በማይበት ጊዜ በእርግጥ ሰራተኞች መቀበል ሳይሆን ብዙ ጊዜ ሪጀክሽን ውስጥ ነው የምናያቸው። ሁለተኛ ነገር ደግሞ እውነተኛ ጥሪ ያላቸው ሰራተኞች በቦታው ላይ ሆነው እየሰሩ ናቸው የሚለው ነገር ከፍሬው ጋር አጠራጣሪ ሆኖ እናያለን። ምክንያቱም ሐዋርያው ጳውሎስ ጢሞቴዎስ ላይ የሚናገረው ያው ምዕራፍ 2 ላይ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ጀምሮ የሚናገረው ያው ፍሬውን የሚያሳይ ነውና በርግጥ እያስታጠቀች እየላከች ነው ወይ ከሚለው ጋር እስቲ ብታካፍለን እዚህ ዙሪያ ላይ። ያው እንግዲህ ያው ቤተክርስቲያን ስንል አሁን ስለየትኛው እንደምናወራ ጀስት ሚዲያ ላይ ስለሆንን ሰፊ ነው የሚሆነው። ጀስት ከዓለም አቀፍ ጀምረህ እንዲየጠበብክ እየጠበብክ የአትሊስት የእኛን ቋንቋ ይህንን ዌቭ ኮሚኒኬሽን በምትሰማዋ ቤተክርስቲያን ቁመት ውስጥ ነው የምንፈልጋት እና እዛ ውስጥ ስንመጣ ከትናንትናዋ ጀምሮ የመጣችበትንም መንገድ ማየት ጥሩ ነው ብዬ አስባለሁኝ። ታስታውስ እንደሆነ ከ20 አመታት ወይም ከ30 አመታት በፊት ኦልሞስት እንግዲህ እንኳን አሁን ከ20 አመት በፊት የነበረውን አስታውሳለሁና አንድ ነው ወንጌላዊ ላይ ይሄን ተልእኮ ይመጣል ልብ አልነበራትም። ሁሉም ምን ወንጌላዊ ነበር በአትሊስት ለወንድሞች መስክራል እናቴ ጌታን አገኘች እንደው አንድ ጓደኛ ያለ ጌታ እንዲቀበል ጸልዩልኝና ሰው ሁሉ ኢቫንጀሊካል ወንጌላዊ ነበር የተላኩ ነበሩና አንድ ሰው ሲድን ዲፍን ቸርች ያጨበጭባል ደስተኛ ይሆናል ጌታን አገኘ ነው የመጀመሪያው ነገር በጌታ ነው የምትባለው እና ሁሉ ጊዜ ነው ቤተሰቦች በጌታ ናቸው ወንድም ጌታን አገኘ ከጓደኛ ጋር እንኳን ሲካገኘ በጌታ ነው የምትባለው። ስለዚህ ያገኘውን ሰው ሁሉ የጌታ ለማድረግ የሚናፍቅ ጉጉት የነበራቸውን ሰዎች ማብቀል ችላ ነበር ቤተክርስቲያን። የገባቸውን ለማስረዳት ድፍረት ያላቸው ቦልድ የሆኑ ሰዎች ነበሯት የኢትዮጵያ ቤተክርስቲያን። ይሄን ማወራው የሩቅ ዘመን አይደለም እኔ ራሴ የማውቀውን ነው የምንነግር። ትራክት ይዞ የሚወጣ ልብ ያላቸው ምስክር ጓድ የሚባል ነገር እኮ ነበር ይመሰክራሉ የእውነት ይመሰክራሉ ሰዎች ይድኑ ነበር እለት እለት። ራሱ የኢትዮጵያን ህዝብ ቆጠራ ውጤት ስትመለከት ከ3 እና ከ4 ህዝብ ቆጠራ በፊት የነበረው የኛ ቁጥርና አሁን ላይ ያለው ቁጥር በጣም የተለያየ ነው። ወደ ሚሊዮን ወደ 20 ምናምን ሚሊዮኖች የገፈተረን ምንድን ነበር ስንል እዛ ጋር የተሰራው ስራ ያመጣው ለውጥ ነው ለማለት እንችላለን። አሁን ላይ ደግሞ ስንመጣ እውቀት ቀየረን መሰለኝ ይሄ ሂዱ ወደ ዓለም ሁሉ የተባለበት ጉዳይ ተረስቶ ወደ ዓለም ከሄድንም ገንዘብ ፍለጋ ስም ፍለጋ ዝና ፍለጋ ጥቅማ ጥቅም ፍለጋ ሆኗል። በፊት ሰው ፍለጋ ነው የሚሄደው በክርስቶስ ወንጌል ሰዎችን ማጥመድ የሚባለው ነገር ነው አሁን ይፈልገ የነበረው። አሁን ግን ሰዎችን ሳይሆን የሰዎችን ማጥመድ የሚባል ደሞ ነገር በእውቀት ገብቷል በአንዳንድ ቦታ ላይ እና አዳዲስ ሰዎች ተረስተዋል የደህንነት ክላስ የሚባል ነገር ተረስተዋል። እንደውም አዲስ አበባ አካባቢ የደህንነት ትምህርት ይባል አሰማም ፋውንዴሽን ክላስ ይባል ተሰማለ። ፋውንዴሽን ክላስ ነው የሚባለው ለምንድን ነው ሰውየው ከዓለም አልመጣም ከሆነ ቸርች ነው የመጣው ሰውየው ጋር። ስለዚህ ከቃሌዎት የሆነ ቸርች ስትገባ ፋውንዴሽን እንደምትማረው የሰውየውን ሐሳብና የአመለካከት እንድታውቁለት ብቻ ነው ራሱ የደህንነት ክላስ ይባል ነገር የለም ፋውንዴሽን ክላስ ነው ፋውንዴሽን ክላስ ነውና እንደ ፋሽን ተወስዷል ይሄ ነገር እና ብዙ እንግዲህ ፋውንዴሽን ማለት መሰረታዊ የሆነ መሰረት መጣል ነው። አንድ ሰው ላይ 5-6 ጊዜ መሰረት ይጣላል። እኔ ጋር ሲመጣ ፋውንዴሽን ክላስ ይወስዳል እኔን ጨርሶ ደግሞ ወይ ተጋይቶ ወይ ደግሞ አልፎኝ የሆነ ቦታ ደግሞ ሲሄድ እዛም ጋር ፋውንዴሽን ክላስ ይተበቀዋል። ብቻ ምን አለፋ
ሁሉም የራሱን መሰረት ይጥልበታል። የሚያሳይ ምንድን ነው? አሳ ፈላጊ የለም፣ ባህሩን የደፈረው የለም። ቀድሞ በመረብ ውስጥ የተያዙትን አሶች ነው የምንቀባበላቸው። ይሄ አካሄድ ሰሞኑን የታመምነው ህመም ነው፣ ቶሎ ልንድን ይገባል። ካልሆነ ግን 25 ምናምን ሚሊዮን ብለን መኩራራት የለብንም፣ ተንጠባጥበን እናነቃለን። በጣም ያስፈራኛል። ይሄ መላክ የሚለው ነገር በጣም ተረስቷል። ወደ ሰራተኞችን መላክ የሚለው ነገር በጣም ተረስቷል። መኸር ባለበት ጊዜ ላይ እንደዚህ ዘመን ለወንጌል ምቹ የሆነ ዘመን ያለ አይመስለኝም። ወንድም አድዬ ሰው ሁሉ ተጨንቋል፣ ብር ይዞ ተጨንቋል፣ ወርቅ ይዞ ተጨንቋል። በየቀኑ ሰዎች በመቶ እና በሺዎች እየሞቱ ያለበት ጊዜ ላይ ነው ያለው። አይደለም ኢትዮጵያ ውስጥ እናንተም ሀገር ቢሆን ሰው በህይወት ነገን ስለመቀጠሉ እርግጠኛ አይደለም፣ እርግጠኛ አይደለም። ሞት በእያንዳንዱ ቤት በራፍ ላይ ነው ያለው። በእንደዚህ ጊዜ ያለ ምቹ ጊዜ ዓለማችን ለወንጌል የነበራት ጊዜ ያለ አይመስለኝም። ስለዚህ ቤተክርስቲያን ይህንን ምቹ ጊዜ ተጠቅማ ሰው በሞት ፍርሃት ውስጥ ያለ ሰው ከሞት በኋላ ህይወት የሚባል ነገር እንዳለ ወደዛም ደግሞ ለመግባት እግዚአብሔር የከፈተው በር ክርስቶስ እንደሆነ ለመናገር ትልቅ እድልም ጊዜው ነው ብዬ አስባለሁ። እና በሁሉም ቦታ ላይ ያሉ የክርስቶስ ልጆች ይህንን እድል አውቀውና ተጠቅመው ኃላፊነታቸው እንደሆነም በመረዳት ወደ መኸሩ መሰማራት፣ ለወንጌል ስርጭት ራሳቸውን ማስጠጋት፣ ቤተክርስቲያንን ባጀቷን ሁሉ እዚህ ላይ ፎከስ አድርጋ ሰዎች የሚድኑበትን የዳኑት ደግሞ የዳኑለትን መንግስት የሚያውቁበትና የሚተከሉበትን እስከ ሞት ድረስ የሚጸኑበትን አቅም የሚያገኙበት መስመር ላይ ኢንቨስት ብታደርግ ትልቅ ስራ ይሰራል ብዬ አስባለሁ። ሌላው አንዳንድ እኔ ያየኋቸውን ነገሮች ልንገርህ። እኛ ዝም ስላልን እንጂ ህዝባችን አሁንም ይፈልጋል። ጥቂት ነገር ስትነግረው ልባቸው ቶሎ ይነካል። ሲንቀሳቀሱ ታያቸዋለህ፣ በራሳቸው ሲተረተሩ ትመለከታለህ። እንደውም በቅርቡ አንዲት እህት ደወለችልኝ፣ ይህን ያንተን ፕሮግራም ተከታትላ እህታችን ቅድስት ትባላለች እና ስለ ወንጌል ስርጭት ስታወሩ ሰማሁኝ ከአዴ ጋር እና ልቤ በጣም ተነካ። በአንዳንድ ገጠሮች ላይ እንደዚህ አገልጋዮችን ሰፖርት እየተደረገ የሆነ ትልቅ ስራ እየተሰራ እንደሆነ ነግረህኛል እና በዚህ አቅጣጫ ላይ እንዴት ማድረግ እንዳለብኝ ማወቅ ፈልጋለሁ፣ ከጎን መቆን ፈልጋለሁ። ጌታ በአንድም በሌላም በዙሪያ የሰጠኝ ሰዎች አሉ፣ እነሱን እስቲ አማክሬ ልባቸው በዚህ አቅጣጫ እንዲነሳሳ ጸልይ የሚል መልዕክት ጀስት አወራችኝ እና ጌታን ያመሰገንኩት ምን ልፈልጌ ነው፣ አትሊስት እንደዚህ ማሰብ የሚችል እና የሚፈልግ ብዙ ሚሊዮኖች አሏት ቤተክርስቲያን። ተረስተዋል። ለእኛ ፍላጎት ብቻ እንጂ ለሌላ እንዳይንቀሳቀሱ አድርገን ነው። አንተ አይደለም ወደ ዓለም ሁሉ መሄድ፣ ወደ ሌላ ቸርች እንኳን ሄድ ፕሮግራም ለመካፈል እንዲሄዱ እኮ የማይፈቀድላቸው አሉ። ይሄን ያህል ሌላ ሰባኪ እንዳይሰሙ የሚደረጉ እኮ አሉ። ከአንድ ሰው በቀር ማንንም እንዳይሰሙ ተደርገው የሚሰሩ ሰዎች አሉ። በአንድ ሰው ፍላጎት ልክ ብቻ የሚሰፉ ሰዎችን እያመረትን ያለ ነው። ያ በጣም ከባድ ነው። ዋናውን ነገር ያስጥለናል። ቤተክርስቲያን የተባለ ስማችንን የማይመጥን ህይወት ለመኖር በቅርቡ እንገደዳለን። ይሄ በጣም ያስፈራኛል። ከተልእኮ የወጣች ቤተክርስቲያን በምንም ታምር ላኪብ የላት። ተልእኮ ላይ ጨፍነን የእግዚአብሔር ልብ ሰዎችን ማዳን ነው። ለዚህ ሰንፈን ጌታ ከኔ ጋር ነው ክብር አለብኝ ምናምን ብንል ያንን ክብር መጠራጠር አለብን። ማን ነው ለውጭ ያድክመው? ለሞታቸው ዓለም አሳውሮ በአዳራሽ ብቻ ላይ የቋጠረን መንፈስ ማን ነው? መጠየቅ አለበት። ጤናማ ወንጌል ይገፈትራል። ተመልከት፣ ዝም ብለው ነበር እኮ ሐዋርያት። ፈርተው ዝም ብለዋል። እውቀት ይዘዋል፣ ዓለምን የሚያድን ዝም ብለዋል። መንፈስ ቅዱስ ሲመጣ ግን አስጮኋቸው። አለመናገር አልቻሉም፣ አለመደመጥ አልቻሉም። የጤናማ ቤተክርስቲያን ምልክቷ መጮኋ ነው። ዝም ልትል አትችልም። ላውዲን የሆነችው የምትፈራቸው ቀበሌ ላይ ያለ ፍርሃት ነጮዎቹ ተራጮት እንዳይመስልህ በሺ የሚቆጠር ጆሮ የሚሰማው እና ልቡን የሚነካበትን ጩኸት ነጮዎቹ ሪል ሆሊ ስፒሪት ሪል ጸጋ ሪል ጥሪ ያለው ሰውዬ አለመጮህ አይችልም፣ አለመናገር አይችልም። ስለዚህ ቤተክርስቲያን ከተለጎመች ዝም ካለች የተነካችበትን የመንፈስ አይነት መመርመር እና መፈተሽ አለባት። ከወዴት እንደወደቅን ማሰብ አለብን። ወንጌልን አለመናገር መብሰል ሳይሆን ማረር ነው ብሏል አንድ ወዳጄ እና ይህንን በዚህ ደረጃ ብናየው ጥሩ ነው ብዬ አስባለሁ። ዋው ጌታ ይባርክህ። ይሄ ያልካቸው ፖይንቶች እኮ በቃ እኛም ጋር እኮ በቃ በጣም ከባድ ችግር ነው በእውነት። እግዚአብሔር ይፈውሰን። አንድ ወንድም ትልቅ አገልጋይ እምባውን ዝርግፍ ዝርግፍ እያደረገ ያለቅስ ነበረ እና
ትልቅ ችግር ሆነበት ከተማችን መጥቶ እና ሌላኛው ቤተ ክርስቲያን ሄዶ ማለት ነው። ይሄ ያለ ጉዳይ ስለሆነ ነው ሚዲያ ላይ ስለተነገረ ነው። አንዱ ጋር ሄዶ አንዱ ጋር እንኳን ማገልገል የማይችልበት በቃ በጣም ከባድ ነገር በቃ እና እንዴት ምን እናርግ አለ። በቃ ምን እናርግ አለና አለቀሰ። በጣም ውስጤ አለ እና ያሳዝናል። በጣም ያሳዝናል። አንዳንድ ጊዜ አገልጋዮች የሚታገዱበትን ነገር ስታጠና ስታይ ከዚህኛው ቤተ ክርስቲያኛው እዛ ቤተ ክርስቲያን ሄድክ እኮ እየተባልክ ትነገራለና አንድ ቦታ አይቀመጥም ይባላል። እንግዲህ አንዳንድ ጊዜ ቁጭ ብለት ስታስበው እና ይሄ ሁሉ መንፈሳዊ አይደለም። ቤተ ክርስቲያን እንዳልከው መጮህ አለባት። በየሳምንቱ ለምን አገለገላችሁ ተብዬ የተጠየቅኩበት ጊዜ አለ። በየሳምንቱ ለምን ታገለግላላችሁ እንዴ? በቀኑ ሙሉ ብታገለግል ምን ችግር አለው? 24 ሰዓት እንደ ኢቫንጀሊካል ቴሌቪዥን ቢሆንልህ አቅምና ምልህ አቅምና እንትን ኖሮ ሁሉም ሰው ያለው ጸጋ ያላቸው ሰዎች ፕላትፎርም ላያቸው ላይ ቀርበው በየቀኑ አንድ ሳይሆን 5-10 ቢያደርጉ አቅም ካላቸው ምንድነው ችግሩ የሚል ጥያቄ አለኝና this is very serious እና ምን ያህል መውረዳችንን እዚህ ላይ እናያለን። ግን ይገርምሃል የሰራተኛ ባህሪ ቀናተኛ ነው፣ ለእግዚአብሔር መንግስት ይቀናል። የሰራተኛ ባህሪ እውነተኛ ሰራተኛ ግለት አለው፣ መንፈሳዊ ግለት አለው፣ የፍቅር ግፊት አለው በውስጡ። አልናገርም እንኳን ብል በውስጤ ነው እንደ ሳት ይፈጀኝ እንዳለው ነቢዩ ይናገራል። በቃ ይናገራል፣ ድምፁን ጮክ አድርጎ ያሰማል። በአደባባይ፣ በመንደር፣ በሰፈር ድምፁን ያሰማል። ምናልባት ይህ ሞኝነት የሚመስልበት ጊዜ ሊኖር ይችላል። ግን እንዳልከው 25 ሚሊዮን ህዝብ ነን ብለን መኮፈስም በጣም አስፈላጊ አይደለም። እኔ እንግዲህ በውጭ ዓለም ያለውን የካራዝማቲኩን፣ የኤቫንጀሊካሉን፣ የፕሮቴስታንቱን በውጭ ዓለም ያለውን ኢቨን በነጮቹ ማለቴ ነው ያለውን እንቅስቃሴ በምናይበት ጊዜ አንዳንድ ጥናቶችን እመለከት ነበርና ለወንጌል ስርጭት ያላቸው በ1950 60ዎቹ 70ዎቹ 80ዎቹ አካባቢ ድረስ ያላቸው እንቅስቃሴ በጣም ወርዶ 15% እንደደረሰ ነው የሚያሳየው። ምናልባት ይህንን መጽሐፌ ላይ አስቀምጫለሁ እና ምንድን ነው ምን ያህል የወረደ እንደሆነ ያሳየናል። የወንጌል ስርጭቱ ቀርቶ ጭራሽ በአንድ ሎካል ቤተ ክርስቲያን ውስጥ ተቀምጦ ሰዎች ከማምለክ ያሻገር ስርዓት ከማድረግ ያሻገር ስራዎችን እየሰሩ ናቸው የሚለው ነገር በይበልጥ የሳውዘን ባፕቲስት ኦርጋናይዜሽን የኢቫንጀሊካል ኦርጋናይዜሽን ያወጡትን አርቲክል ላይ ነበር እና በጣም እጅግ የወረደና አሳሳቢ ደረጃ ላይ እንደደረሱ ያሳያል። በአሁኑ ጊዜ አሜሪካን ውስጥ ያሉ ምእመኖች ጌታን የሚቀበሉ ወይ ደግሞ ጌታን ተቀብለው ያሉ 35-40% ብቻ ሆነዋል፣ ወርደዋል ተብሎ ይታሰባል። እና ይህን በምናይበት ጊዜ በጣም ቀላል ሁኔታ ውስጥ እንዳሌለን ቤተ ክርስቲያን መንቃት እንዳለባት በውጭም በውስጥም በነጮችም ቢሆን በሀገራችን ባሉት ቤተ ክርስቲያናቶች መሰራት ያለበት ነገር እንደሆነ በጣም ይናገራል። እንግዲህ ጌታ ኢየሱስ ክርስቶስ ያንን ነው ያለው፣ ጸልዩ መከሩ ሰራተኞች እንዲልክ እግዚአብሔር ጸልዩ፣ የመጡትንም ደግሞ መቀበልን እንደገና ደግሞ የተቀበልናቸውን ደግሞ ብቁ ማድረግን ከዛ ደግሞ ማሰማራትን የሚለው ነገር ሊሰመርበት ይገባል ብዬ አስባለሁ። ጌታ እንግዲህ ይረዳናል። የመጨረሻ ቃል የምትነግረን ካለ ከዚሁ ጋር። እኔ ያው እንደ መጨረሻ መናገር የምፈልገው ፕራክቲካል የሆነው እርምጃ ቢጀመር ብዬ አስባለሁ። እንደው በቤተ ክርስቲያን ቁመት ልክ ስናወራው ይሄ ኃላፊነት ሩቅ ይሆናል እና የእኛን ቤት የማይመለከት ይመስለናል፣ በግል እኛን የማይመለከት ይመስለናል፣ የእኛን ጓዳ የማይመለከት ወይም የሳተ ይመስለናል። እና አንዳንድ ቸርች ስንል
ይርቃል የሆነ የኔ አይመስልኝም ብዙ ጊዜ እና የሆነ ብቻ ይርቃል ባላሰብነው መንገድ እንደዛ ነው ሴታፓችን ውስጥ ያለው እና ወደ ራሳችን ብናመጣው እኔ እንደው ይህን እድል ተጠቅሜ አሁን መናገር የምፈልገው ነገር ከአሁን በፊት በዚሁ በወንጌል ስርጭት ላይ እንግዲያው እንዳልኩ ወንጌል ክፍል ላይ ስለምሰራ ይሄን እድል አለመጠቀም አልችልም። ምክንያቱም ኑሬም ህይወቴም በቃ ጀስት የኖርኩለት ጉዳይ ይሄ ስለሆነ ማለት ነው እና መንቀሳቀስ መቻል ያስፈልጋል። ጀስት አንድ ቤተሰብ አንድ ሚሽነሪ መላክ ይችላል፣ አንድ ሚሽነሪ መላክ ይችላል። የሚገርም ነገር ዛት ማች ኮስት አይደለም፣ ምንም አይነት ኮስት አይደለም። የወር ገቢያችን እኮ እዛ ላይ ገብተዋል። ከወር ገቢያችን ላይ ምግባችን ድርሻ አለው፣ መዝናኛችን ድርሻ አለው፣ ብዙ ነገሮች ድርሻ አላቸው። እስካሁን ድርሻ ያጣ ወንጌል ስርጭት ነው። ለጌታና ለተልእኮ ብለን የምንመድበው ነገር በአብዛኛው የለንም። ልክ ማርያምና ማርታ ቤት ጌታ በሄደ ጊዜ የሚያስፈልገው አንድና ጥቂት ነገር ነው ያለው። ይገርመኛል። ጥቂት ነው ጌታ የፈለገው፣ ግን እሱንም ሲያጣ በጣም ከባድ ነው የሚሆነው እና ጥቂት ነገር መስጠት መቻል አለብን። አሁን እኔ ጀስት ማስተባብረው አንዱ ጀስት አስፍቼ ሊይዘው የምፈልገው ነገር አንዱ ይህ ነው። አንድ ቤተሰብ አንድ ሚሽነሪ መላክ ይችላል። በጣም በትንሽ ነገር ልመስክርልህ። በቅርብ ይህን ነገር ተናግሬ በእኔ ፕሮግራም ላይ ጀስት እንችላለን የእኛ ቤት ከወንጌል አንግል ምን ያህል ስፍራ አለው ብዬ ጠየቅኩኝ። ሆሊ ስፒሪት ነበር ሀሳቡን ያመጣው እና ምን አድርገናል ጀስት በእግዚአብሔር መንግስት ላይ ይህን ሰርቻለሁ ብለን ልንናገር የምንችልበት ምን ጉዳይ አለን? በእኛ መኖር ላይ ወደ ጌታ የመጣ ምን አለ? አንዳንድ ጊዜ ልባችን ለወንጌል ክፍት ይሆንና እግራችን ግን ከቦታው ይርቃል። ለምሳሌ እኔ ገጠር መሄድ እችላለሁ፣ አንተ ላትችል ትችላለህ። ልብህ ግን እዛ መድረስ ይፈልጋል። ስለዚህ እዛ ገጠር የሚሄድልን እግር መፍጠር ግን ትችላለህ። አሜሪካ ተቀምጠህ ገጠር ውስጥ ጋሞ ገጠር ውስጥ መላክ ትችላለህ፣ ጂንካ ውስጥ መላክ ትችላለህ። ልብህ ባለበት የሚኖር እግር መፍጠር ትችላለህ። በትንሽ ነገር ጥቂት ነገር ሰጥታቸው ትልቁን ወንጌል ለመስራት ፈቃደኛ የሆኑ ሰዎች አሉ። የመከሩ ጌታ እንዲልክ እኮ ለምኑ ሲል አንዱ ነገር ይህ ነው። በእኛው ነው የሚልከው። ከሰማይ ዱብ ዱብ አያረጋቸውም እነዚህን ሰዎች፣ በእኛው ነው የሚያንቀሳቀሳቸው። እና ይህን ነገር ተናግሬ አንዲት እህታችን ልክ ፕሮግራሙን ስጨርስ በእኔ ላይ ፕሮግራም ላይ ነው እና በጣም ልቤ ተነክቷል እና አንድ አገልጋይ ነው መቻል እፈልጋለሁ፣ ምን ያህል ነው የሚያስፈልገው? ለማንኛውም አሁን ብላ $100 ላከች። አሁን እሷ ያሰበችው $100 ለአንድ ጊዜ ለአንድ ወር ብቻ ነበር ያሰበችው። እኔ በወቅቱ ምንድን ነው በኢትዮጵያ 4300 ብር ነበር ምንድን ነው የሚመነዘረው። እኔ ከራሴ ሁለት ሞላውበትና 4500 አድርጌ ለሶስት ወር ተጠቀምኩት። ለአንድ ሰው 1500 1500 1500 በአንድ ዶላር ሶስት ወር ከሄድክ አየኸው፣ በአራት መቶ ዶላር አመትን አንድን የእግዚአብሔርን ሰው በሆነ ገጠር ውስጥ ማስቀመጥ ቻልክ ማለት ነው። ይሄ እኮ ጫማ የምትገዛበት ነው። ምናልባት ሰብሰብ ብለህ ከጓደኞች ጋር ስትገባበዝ ልታጠፋው የምትችለው ነገር ነው። እና ሰይጣን ይህንን ነው ትልቅ አድርጎ አየ ከነፍሳችን ያጎደለው። ተሳክቶለታል። በዚህ አቅጣጫ ላይ ትልልቅ ብሮቻችን የት እንደሚባክኑ ብናስተውል ሰማይ የሚታዘበን ይመስለኛል። ለዚህ እኮ ነው የእኔ ቤት ፈርሶ ለቤታችሁ ኑራችሁ አለ። ለዚህ ነው ሰዎች ባላቸው ያረኩት። ወንጌል በእያንዳንዱ ቤተሰብ ውስጥ ድርሻ እንዳለው ካወቀ አሁን የምልህ ነገር ሲምፕል ነው። በጣም በትንሽ ነገር ሰዎችን ለወንጌል ማስታጠቅ ይቻላል። ሰው እኮ ለመሞት እየዘመተ ነው ያለው። ለክፋት እኮ ሚሊዮኖችን እያባከነ ነው ያለው። ሄደ ሰው ግደልልኝ ብሎ መግደያ እኮ ባጀት ሰው ይልካል አይደለም? በመስቀል ስራ የተሰራውን ድነት አድርስልኝ ብሎ የተላኩ ሰዎችን ከጎናቸው መቆም መሰረታዊ ነው። እንደው አስረዘምክ አትበለኝ እንጂ ያቺ ሴት ትዝ ትላለች፣ ኤልሳ በቤቷ በራፍ ላይ ሲሄድ ታየዋለች። ይሄ ሰው የሁሌ ሀጅ ነው የሚሄደው፣ ግን የራሱን እቃ ሊገዛ አይደለም፣ የራሱን ገበያ ሊሸምት አይደለም። የዝጌሩን ነው የሚሄደው፣ የጌታን ነው የሚሄደው። ገባትና አንተ የጌታን ነው የምትሄደው አለችው። መሄድ እንዳያደክምህ እኔ ደግሞ ኤነርጂ ሆነሃለሁ ብላ አበላችው ይላል። ከእሷ ባገኘው እንጀራ በሚያገኘው ኃይል የጌታን ነበር የሄደው። አየ ለሚሄድ ሰው ኤነርጂ ሆነቻች ሴት። ሄዶ ሲመለስ ደግሞ ደክሞ አየችው። መሄድ አድክሞት ማለት ነው። አልጋ አዘጋጀችና ለድካምህ እረፍት ነኝ፣ ለመንገድህ ምግብ ነኝ አለችው። ቤታችሁ ይህንን ማሰብ አለበት። ለእውነተኛ ተራማጆች ኤነርጂ ሁኑ። በእውነት ሄደው ለደከሙ ሰዎች አልጋ ሆኑላቸው። ሰዎቹን አሳርፏቸው። በውስጣቸው ላለው ቅባት
ስኬታ ማነት ጉልበቱ ነው። እንደዚህ በማድረግ እግዚአብሔር በብርም በወርቅም በገንዘብም የማይገኝ ማህንነትን ከነፍሷ ሰብሮ ፍሩትፉል አደረጋት። መውለዷ ብቻ እኮ አይደለም፣ ማንም ቤት ይወለዳል፣ ማንም ቤት ሞት ይመጣል። እንደ ማንም ቤት ወለደች፣ ማንም ቤት የሚገባ ሞት ቤቷ ገባ። አስወጣላት፣ በትንሣኤ ተገናኛት። ይሄ የሚያሳየው ምንድን ነው? ምንም ማድረግ አይደለም። የጌታን ሲሄድ አቅም ሆነችው፣ ደክሞት ሲመጣ እረፍት ሆነችው። ይህንን ማሰብ መቻል አለብን። ይህንን ማድረግ ቢቻል ተባብረን መስራት እንችላለን፣ ተባብረን መስራት እንችላለን። ይህንን እኔ ብዙ ስለቆየሁበት በእርግጠኝነት ነው የምናገረው። አሁን በስፋት ራሱ ይህንን ምንድን ነው ድልድይ መሆን እፈልጋለሁ። የግሌ ነው የምነግርህ፣ ድልድይ መሆን እፈልጋለሁ። እኛ ገጠሩ ስንገባለን እናውቃቸዋል። የቱ ጋር ስራ ከተማ ውስጥ ቢሆን ተቸግሮ የሚያገለግሉ እነማን ናቸው? የጽድቅ እውነት ያለባቸው እናውቃቸዋለን። ሲምፕል ነው የምናደርገው። አሁን ቅድም ያልኩህን ያን የተላከ ዶላር ያልኩህን ምን ያደረግኩት የሚረዳውን ሰው ስልክ ቁጥርና ስም ለዶነር ላደረገችው ላኩኝ። ልክ በወር ሳስገባለት ባንክ የሚሰጠኝን ደረሰኝ በፎቶ እያነሳው ለተላከው ሰው እሰጣለሁ። ብሩ የት እንደደረሰ ያውቃል ማለት ነው። በምን አካውንት እንደገባ ያውቃል። ደርሶ አላደረሰምን ደውሎ ማጣራት ይችላል። አየህ፣ እንደዚህ አድርጎ ወንጌልን ማንቀሳቀስ ይቻላል። የሰላም እንቅልፍ ያኔ ይመጣል። እዛ ጋር እኮ በነፃነት ያገለገለ ሰው ተንበርክኮ በጸለየ ቁጥር ለልጆች ይጸልያል፣ ለትዳር ይጸልያል፣ ለልፋት ለጤንነት ይጸልያል። እግዚአብሔር ይባርካት ይላል፣ ያንን ቤተሰብ ይባርክልኝ ይላል። አየህ፣ አንድ የእግዚአብሔርን ሰው በቤታችን ውስጥ እንደማኖር ያክል የሚመዝን ታላቅ ስራ ነው። እና በተቻለ መጠን ይህንን አሁንም ኢንካሬጅ አደርጋለሁ። ምናልባት በአንድም በሌላ ሚንን የሚሰሙ ሰዎች በዚህ አቅጣጫ ኮንታክት ቢያደርጉን ምንም ቅር በማይሰኙበት መንገድ በዚህ ተልእኮ ላይ ልንቀጥል አብረን ልንሰራ እንችላለን ብዬ አስባለሁ። ይህንን ነው እንደ መዝጊያ መናገር የምፈለገው። ርዕሳችን ተልእኮ ስለሆነ ትክክል። በጣም በጣም ደስ የሚል ነው። እኔ እንዲያውም ባለፈው ጊዜ እል ነበረ እንደዚህ ጎፈንድሚ፣ ፔይፓል እንደዚህ የመሳሰሉትን እንኳን ለእንደዚህ ነገር ለምን አንጠቀምባቸውም? እና ብዙ ጊዜ ቤተ ክርስቲያን ውስጥም የምታየው ሰው ሲታመም ወይ ደግሞ ሰው ሲሞት በቃ ልክ የእድር አይነት ሰርቪስ እኔ ሁሌ ነው የምናገረው ድሮም ጀምሮ ዚስ ነቲንግ ኒው። ስለዚህ ፐርሰናል ከማንም ጋር አይገናኝም። አመታት ፈጅቷል እንደዚህ ስናገር እና ከእንደዚህ ለሰው በቃ ብዙ ነገር የሚደረገው ሰውየው በቃ ላለ ከሞተ ወይ ደግሞ የሆነ ነገር የአካል ጉዳተኛ ከሆነ በኋላ ነው። እና አሁን ለምሳሌ ቄስ ፍቄ ትልቅ አገልግሎት አለው፣ ራእይ አለው፣ ሸክም አለው። ይሄ ሰው በህይወቱ ሊሮጥ ሊዘረጋ ሊሰራ ያሰበው ነገር እንዳለ አርግዞ ያንን ተቀብሎ ያንን ማስተናገድ ላይ ነው ወይስ ደግሞ ሰውየው ልክ በቃ ማለፉ ሲታወቅ ወይ ደግሞ አንድ ነገር በቃ እድሜው ይህን ያህል ጊዜ ቀረው ሲባል ርብርቦሽ አለ? እና ይሄ እንዲሁ ስታየው በዚሁ አጋጣሚ እንዲሁ ስታየው ቤተ ክርስቲያን ከዚህ ማለፍ የለባትም ወይ? ዲስስ ኢየሱስ ክርስቶስ ትልቁ ነገር በቃ ህይወቱን የሰጠው ነፍሱን የሰጠበት ነገር መስኩ መከሩ አይደለም ወይ? እና ለምንድን ነው እንደዚህ ሆነውስ? ሞር ላይክ እንደ ሶሻል ክለብ ሆነ። ሶሻል ክለቦችም ያደርጋሉ እኮ ምሌ፣ ለምሳሌ ላይፍ ኢንሹራንስ ቢኖረኝ እንደዛ ማድረግ እችላለሁ፣ እድር ቢኖረኝ እንደዛ ነገሮች ማድረግ እችላለሁ። ግን ቤተ ክርስቲያን ግን ከዛ በላይ አይደለችም ወይ? እንዲሁ ከዚሁ ጋር አብረህ ብታሳየን። ቅድም እንዳልኩ ነው በህይወት ኑር የተባልንበትን ምክንያት ከሳት ነው ህይወትና መኖርን እናባክነዋለን፣ ሌላ ቦታ እናባክነዋለን። አንዱ ነገር ያ ነው። ሁለተኛ አሁን የምናወራው ተልእኮ የእግዚአብሔር ስለሆነ በምንም ታምር የሰይጣን ሊሆን አይችልም። ሰይጣን ሊያግዘው አይችልም፣ ሊረብሸው እንጂ የሚችለው ትልቅ ጥቃት ያለበት ትልቅ መጸለይን የሚጠይቅ ነገር ነው። እንደውም እንዲህ የሚያስቡ ሰዎች ቻለንጅድ ይሆናሉ። ሴጣን አጥብቆ ይዋጋቸዋል። የዝጌሩን እንዳያስቡ ያዋክባቸዋል፣ ከህሊናቸው ያርቀዋል። በተለያየ አይነት የግላቸው ሁኔታ ላይ ሲስተሙን ያጦዘውና የተረፈና ለዚህ የነቃ የሚነቁበት ጊዜ እንዳይኖራቸው አድርጎ መንጋቱን ሳያውቁት ይመሻል፣ መምሸቱን ሳያውቁት ይነጋል። እንዲህ ነው የሚሆነው።
ወደ ቤተ ክርስቲያንም ስትመጣ ጥሩ ተጀመረና ልክ ማደግ ስትጀምር ላደገችለት ጉዳይ እንዳትራመድ በውስጥ ችግር ይዛታል። እርስ በርስ መጋጨት፣ በሐሳብ መናቆር፣ እንደዚህ መሆን ራሱ አንዳንዴ ስብሰባዎቻችን ሁሉ የወንጌል ልብን የማያስረዱ ይሆናሉ። ሌሊቱ ሙሉ ሲያጨቃጨቅ የሚውለው አጀንዳ ተራ ሆኖ ታየዋል። ትንሽም ደግሞ ገንዘብ ተገኘ ሲባል መሬት መግዛት፣ ህንፃ መደርደር፣ ፎቅ መገንባት ይሆንብህና እዝጌር እንዲገነባለት የፈለገው ነገር ይረሳና ሲሚንቶና ብረት፣ ቡሉኬትና አናጺ ምናምን ላይ እዛ ላይ ትገባለህ። ብዙ ጊዜ እድሜ እየባከነ ያለው ይህ ነው እና እኔ ተልኳችን ዋና እንደሆነ መረዳትን የመሰለ ትልቅ ዲሊቨረንስ አለ ብዬ አላስብም። ሌላው ደግሞ ቅን ልብና የመርዳት አቅም ያላቸውን ሰዎች ደግሞ ሰይጣን ምንድነው ሙያተኛ ጋር ያገናኛቸዋል። በጣም የዋህ ሰዎች በጣም አጭበርባሪ ሰዎች ጋር ቦንድ እንዲፈጥሩ ተደርገው ይደነግጣለሁ። የሆነ እውነተኞቹን እንዳያገኟቸው ያደርጋል። እንዳልኩ እኮ ነው ለኤልያስ ማንም አላበላው እሳት እያወረደ ለበዓል ነቢያት ነበር የሚያደርጉት። ለኤልያስ ግን የሆነች ከእስራኤል ውጭ የሆነች አንድ ሴት ናት ቂጣ የሰጠችው እና እንደዛ ይሆናል። አንዳንድ ጊዜ የእግዚአብሔር የሚባሉት ዋሻ ውስጥ ይደበቃሉ። አንድ ቁራሽ እንጀራ ከውሃ ጋር ሲሰጣቸው ታያለ። እዛው ዘሴም ቀበሌ ላይ ደግሞ የበዓል ነቢያት ደልቷቸው ሲኖሩ ትመለከታለህ እና ማን ነው የቅን ልባችንን ያስጠጋንለት? ማን ነው መጽሐፉ በሚለው የወንጌል ቅናት ላይ ያለ? የትኛውስ የቸርች አይነት ነው በወንጌል ስርጭት ላይ ታሪክ ያለው አሁንም ልቡ ያለው የሚለውን ነገር ለማየት በተለይ የአበሻ ኮሚኒቲ የሚቸግረው አይመስለኝም። ዝም ብለህ እኮ ጎግል ማድረግ እኮ ይበቃል። በጣም ለእኛ የቀረቡ ቸርቾች አሉ፣ ከከተማ ንቅንቅ አይሉ እርማቸውን ወጣ ብለው የሆነ ገጠር ኮንፈረንስ ካደረጉ እንዲያደረግን ሰራን ብለው በቪዲዮ ሊያመጡልህ እንጂ እዛ ገጠር የመኖር ፕሮግራም የላቸው። አርብ ይገባሉ፣ ሰኞ ይወጣሉ፣ አለቀ። በክረምትም በበጋም ግን እዛ ቦታ ቁጭ ያሉ ስለ ወንጌል ደግሞ ቸርቾች አሉ። እነሱን ስንንቅ ስናጥላላ እንደ አሮጊት ስንሳደባቸው ነው እንጂ የምንታየው እዛ ልም ያለ ገጠር ላይ መብራትም እንኳን በሌለበት ቦታ ላይ ስለ ወንጌል የምትኖር ቤተክርስቲያን መኖሯን እንኳን አይተን ከጎኗ መቆም አይታየንም። ያ በጣም ከባድ ነው። እንደነገርኩ ነው በአንድ ጫማ ሁለት ሶስት ዓመት የሚያገለግለው ገጠር ያለ ወንጌላዊ ይረሳል። እዚህ ግን ማን ኦፍ ጋድ እቺ መኪና እኮ እጅ ላይ በዛች ሲቀይራት ብለው ቼክ ሲበጥሱ ታያለ። ያማል። ሰይጣን የሚስቅ ይመስለኛል። ስለዚህ ወርቁ ለምን በለዘ ነው የሚለው መጽሐፍ እንደዛ ነው የሆነ ያለው። እና እኔ በተቻለ መጠን መጸለይ፣ ለዚህ መፍትሄ ብዬ የማስበው መጸለይ፣ የእግዚአብሔር ሀሳብ ምን እንደሆነ ለማግኘት ከመንፈስ ቅዱስ ማድመጥ፣ ልባችንን ባነቃበት አቅጣጫ ላይ ወስኖ እርምጃ መውሰድ መድኃኒቱ ነው ብዬ አስባለሁ። ወንጌል የሚቀጥለው በሰው ነው። ስለዚህ ሰው ማክበር፣ ለሰው ትኩረት መስጠት አስፈላጊ ነው። እንዳልከው ነው አንዳንድ ጊዜ ምንድነው ጎፈንድሚ ሲደረግ ያለው ለ45 ዓመታት ጌታን አገልግሎ አሁን ግን ታሞ በቤቱ ወድቋል ምናምን ሲባል ነው በቃ ሰው ሁሉ የሚሯሯጠው። 45 ዓመት እሱ ለወንጌል ሲኖር ከጎኑ የቆመለት የለም። ብዙዎች እኮ ያለ እድሜያቸው አልጋ ላይ ናቸው። ያለ እድሜያቸው የሆነ ምንድነው በቅርብ አንድ ነገር ገጠመኝ። ያ ጀስት እንግዲህ ያው የኛ ሚዲያ የጨዋታም ነው እና ምንድን ነው ልብ ለልብ ነው የምናወራው እና ኮሮና የገባ ጊዜ በአዲስ አበባ ውስጥም በሁሉም ሀገር ያሉ አገልጋዮች ተቸግረዋል የሚል ዜና ይወራ ነበር እና አንድ ሰው ደወለልኝ ከሌላ ሀገር እና እንዴት ነህ አለኝ። ሰላም ነኝ ጌታ ይመስገን፣ ምን ያህል ጎርቶሃል ኮሮናው አለኝ። እኔ ግራን የገባኝ ተይዞ ነበር ወይ ያሉት ሁሉ ነበር የመሰለኝ እና አይ እኔ ደህና ነኝ እግዚአብሔር ይመስገን አለ። አይ አይደለም የሆነ ተቸግረህ ምንድነው እቃ እየሸጥክ እንደሆነ ምናምን እንደሆነ እንደዛ ይወራል ሲለኝ ደነገጥኩኝ። እና እኔ ምን አልኩት፣ አንደኛ አልኩት እግዚአብሔር ይመስገን እዛ ጋር አልደረስኩም፣ ሁለተኛ ግን እኔን ለመርዳት እቃ እስከሸጥ አርፍደ ነው ወይ የምትደውልልኝ አልኩት። መርዳት እስካለብህ አገልጋይ እቃውን እየሸጠ ነው ካልተባለ እጅህ ኪስ አይገባም ወይ? እንዲህ በቃ የሆነ ቀንጣለው ካልተባልክ ልብህ አይነካም ወይ? እና በጣም ነው የገረምከኝ አልኩት። እና ጀስት ሌላም ብየዋለሁ እንግዲህ ሚዲያ ላይ የማይወራ ስነስርዓት እንዲይዝ ማለት ነው። የእግዚአብሔር ሰዎች እግዚአብሔር ናቸው። ምክንያቱም
እነሱ ስትነካ ቤትን ይመታዋል፣ ትዳርን ብዙ ነገርን ይመታዋል። እና አንዳንዴ በገዛጃቸው እግዚአብሔርን በጠላትነት ይቀሰቅሱታል። ትዝ ይልሃል ሙሴን ሲነኩት እኮ እዝጌር ነው የተመታው። እዝጌር ሲነካ ሙሴ ይቆጣል፣ ታውቃለህ፣ ታቦት እስኪሰብር ይበሳጫል። ጤናማ አገልጋይ ወንጌል ሲነካ የሚቆጣ ነው፣ ጽድቅ ሲዛነፍ የሚቆጣ ነው፣ እዝጌር ውስጥ ሲነካ የሚቆጣ ነው። ለዚህ ሰው ደግሞ ሰውየው ሲነካ እዝጌር ይቆጣል፣ ሙሴ ሲነካ እዝጌር ይማታል፣ እዝጌር ሲነካ ሙሴ ይማታል። ይሄ ነው መንፈሳዊ ፕሪንሲፕል። እና ጀስት ነገሩ በዛ አለፈ። ለማንኛውም እና ምን ልልህ ፈልጌ ነው፣ ልክ መንገድ ላይ ቁጭ ብለው እንደሚለምኑ ሰዎች እንዲሆኝ እንዲሆኝ ብለው ችግር ካላወሩ በስተቀር ልባችን እንዳይከፈት ሆነን ተሰርተናል። ይሄ የሩቅ ስትሪታችን ነው፣ አሁን የመጣብን አይደለም፣ ከጥንት የነበረ ነው። ይሄ ዛሬ በቃ ቸርችም ስትጀመር ጀምሮ ይሄ ምንድን ነው የአበሻው ቸርች ባክግራውንዱ ኮፕቲክ ነው እንደምታውቀው፣ ከኮፕቲክ ነው የመጣ ነው። እናንተ ሀገር ላይ በቃ ፕሮቴስታንት ነው፣ ከፓጋን ወደ ፕሮቴስታንት ስለመጡ ከመጽሐፉ ነው የጀመሩት ህይወትን። እና ብዙ አይቸገሩም፣ ጀስት ለወንጌል ስራ ሰዎች ይሰጣሉ። ነጮቹን ነው ማወራው። እኛ አበሾች ግን ከኮፕቲክ ቸርች ነው ፈት አድርጎ ያቆየን ትብጣብ ነው ይሄ ነገር እንጂ ወንጌል ፊተኛ ሊደረግ የሚገባን እኛ ነን ብዬ አስባለሁ። እና በተቻለ መጠን የሚበረቱ አገልጋዮች ሲደክሙ ጠብቀን ከመረባረብ እንደ በረቱ እንዲቀጥሉ እንደ በረቱ እድሜያቸው እንዲረዝም ከጎናቸው በመቆም በእነሱ መኖር አብሮ የሚኖረው ወንጌል ከሆነ ይህ ሰው ለወንጌል ነው የሚኖረው ከተባለ ለምን አንጠጋው? ይህ ሰው ጥሩ ነገር አለው በጽድቅ ያገለግላል ብለን ካመን ለምን ያ ጽድቅ እንዲቀጥል አንጠጋው? ሉዝ ካረገ በኋላ ቅነቱን ከጣለ በኋላ ብንጠቀው ዋጋ የለውም። እንዳልከው ምንድነው ሬሳ ላይ ሬሳን ማስዋብ፣ ሬሳን ውድ ማድረግ፣ ሬሳ ላይ ጥሩ ጥሩ ነገር ማውራት ይሆናል። እና ያው ችግራችን ነው፣ ይስተካከላል ብዬ አስባለሁ። ጌታ ይረዳናል። ብዙ አወራሁኝ። አይ ቲንክ ፈረንጅ አንድ ፈረንጅ ስለ ሞተ ሰው ምንድን ነበር ያለው? የሆነ ነገር ሰምቼ ነበርና ምንድን ነበረ? አንድ ቀልድ ነው። እና ምንድን ነው ብዙ ሰው ሲሄድ አየና አዲስ አበባ ላይ ምን ሆኖ ነው ምንድን ነው ህዝቡ የሚሄደው ሲል፣ አይ ሰው ሞቶ ሊቀብሩት እየሄዱ ነው ሲሉት፣ እነሱ ሀገር ያው ወይ የተወሰነ ሰው ነው መጥቶ የሚቀብር። እና ገርሞት አበሻ ሲኖር ማንም አይፈልገውም፣ ያው በረንዳ ላይ ድልድይ ስር ተኝተዋል። ሲሞት ግን ውድ ነው መሰለኝ አለ። ህዝብ ሁሉ ግልብጥ ብሎ ይቀበለዋል። እና ስትሞት ውድ ነው፣ ሲሞት ውድ ነው፣ ሲሞት ውድ ነው። እና ሲሞቱ ውድ ያደረግናቸው አገልጋዮች ወደፊትም እንዳይበዙ በተቻለ መጠን ጀስት አብረን ኢነርጂ መሆን እንደዛ ሲሄዱ መንገዳቸው ሲደክሙ ደግሞ ማረፊያቸው በመሆን ለእግዚአብሔር ሰዎችን መልቀቅ። ሴትዮዋ ምን ላርግልሽ እንኳን ሲላት አላስጨነቀችውም። እንዲህ አብለችው አጠጠችው ቤተን ብይልኝ አላለችም። በቃ አንተ ቀጥል፣ የእግዚአብሔር ነህ፣ የእግዚአብሔር ሆነ ቀጥል፣ የእግዚአብሔርን ሂድ፣ እኔ እግር ሆነሃለሁ ያለችው። እና አንዳንድ የእግዚአብሔር ሰዎች የእግዚአብሔርን እንዲሄዱ ከጎናቸው መቆም መሰረታዊ ነገር ነው ብዬ አስባለሁ። ደግሞ ጀምሩት፣ ታዩታላችሁ፣ በረከቱን ታዩታላችሁ። በቃ ሰይጣን ሲናወጥ ታዩታላችሁ፣ በህይወታችሁ ላይ ሲረበሽ ታዩት፣ ሲናደድ ይገባችኋል በህይወታችሁ ላይ። የእግዚአብሔርም እጅ ደግሞ ስትንቀሳቀስ ስታግዛችሁ ትመለከታላችሁ። እና ይህንን ማድረግ ኃላፊነታችንም ግዳችንም ነው ብዬ አስባለሁ። እንደዚህ ተረዳ ነው ችግር ነው የሚሆነው። ዋው ጌታ ይባርክህ። አመጣጣችን ጥሩ ጥሩ የሆነ ባህል አለን። ኦርቶዶክስ ቤተ ክርስቲያን በጣም ግሩም የሆነ ስራ ትሰራለች። በጣም ሁልጊዜም ሪስፔክት እናረጋለን፣ እንወዳታለን። እናታችን ነች፣ እናት ቸርች ነች። ውድዬ ነው ምላት እና እሱም ሙሌ ማን ነው ቄስ ፍቄም እንደዛ ነው የሚናገራት። እጅግ የምንወዳት የምናከብራት ክብራችን ነች በጣም እና ነገር ግን እያንዳንዱ ቤተ እምነት ትራንስፎርሜሽን ያስፈልገዋል፣ ለውጥ ያስፈልገዋል፣ ተሐድሶ ያስፈልገዋል። እና አንዳንድ ሁኔታዎችን ብንናገር እንዲያው እንደ ሌሎቹ እንዳትፈርጁን በጣም ጥንቃቄ አድርጉ ለማለት ነው። የምንወዳት የምናከብራት ኤቭሪ ታይም የኦርቶዶክስ ቤተ ክርስቲያንን ሳይ በጣም ልቤ ደስ ይለዋል። ደስ ደግሞ መሆን ያለበት ነው። ነገር ግን ልክ እንደ ወንጌላውያን አማኞች ሲወርድ ሲዋረድ የመጣ መልካም የሆነም አለ ክፉም የሆነ መሰከራትና መስተካከል ያለበት ነገር እንዳለ በዚሁ ለመናገር እፈልጋለሁ።
አስገራሚ ነገር ነው። ከሃይማኖታችን ከባህላችን ያለፈ ታላቁ ተልእኮ ግን መንፈሳዊ ነው እያለ ነው ወንድሜ እየተናገረ ያለው። ያ ታላቁ ተልእኮ ሰዎችን ወደ ክርስቶስ የማምጣት፣ አዲስ ፍጥረት የማድረግ፣ በነፍሳት ላይ የመስራት፣ እንደገና ደግሞ ሰራተኞች ደግሞ ወደዛ ስራ እንዲሄዱ የማድረግ፣ እዛ ስራ ላይ ደግሞ እንዲሰማሩ ብቁ የሆኑ ነገሮችን በእነሱ ህይወት ውስጥ ማከናወን የሚለው ነገር ነው። ይሄ በጣም አስፈላጊ ነገር ነው። እግዚአብሔር ሰዎች ሲሞቱ ሳይሆን በህይወት ያሉ የልባቸውን ሐሳብ መቃብራቸው ላይ ቁጭ ብለን እንደው ይሄ ሰውዬ ኮ እንደዚህ ነው ከምንለው የበለጠ በህይወት ዘመኑ ደግሞ ምን ብናደርግለት መልካም ነው የሚለው ነገር መታየት ያለበት ነው። ብዙ ነገሮቻችን ባህልን የያዙ በመሆናቸው ማለቴ ነው እና ካለው ከእድር ያለፈ ሰርግ ከማጋባት ያለፈ ልጅ ከመዳር ያለፈ የእግዚአብሔር መንግስት አጀንዳ የሚባል ሰማያዊ ጥሪ የሚባል የክርስቶስ ኢየሱስ የሞተለት መከር እንዳለ ሰብል እንዳለ ያንን የማየት ነገር ይሄ ዋነኛ ሊሰመርበት የሚገባ ነገር ናቸው። እነዛ ነገሮች አያስፈልጉም ማለት አይደለም፣ ያስፈልጋሉ። ነገር ግን ይሄኛው ነገር ሲሆን ለምን ስራው ላይ እጃችን አጠረ? ምናልባት ሰይጣን በዛ ነገር ላይ ኖ እያለ ቤተ ክርስቲያንን ይዞ እንዳይሆን ስትሮንግ ሆልድ ሆኖ በአእምሯችን ስትሮንግ ሆልድ ማለት ያው አእምሯችን ላይ ሆኖ እንዳይሆን። ሁለተኛው ነገር ደግሞ እነዚህ ባህላዊ ነገሮች ብልጭልጭ ሆነው እንዳያታልሉን መንፈሳዊ መስሎ እንዳይታየን፣ ያ ደግሞ መታየት አለበት፣ ወንጌል መሰራት አለበት የሚለውን ነገር ይዘን ለሰራተኞቹ ሰራተኞቹ ላይ ትኩረት መስጠት እንዳለብን እየተወያየን ያለ ነው። እርግጥ ቻሌንጂንግ ነው፣ ግን ትክክል ነው። መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ካልሆነ እንግዲህ ያልተስማማችሁ ሰዎች ካላችሁ አይ መጽሐፍ ቅዱስ ይህንን አይልም የምትሉት ካለ መልካም ነው። እሱንም አይተን እርማት እንሰጣለን። እንግዲህ ጥቅሱንም ላኩልን፣ ሀሳቡንም ላኩልን። ነገር ግን የምናውቀውና የምንረዳው ወንድሜም እየኖረበት ያለው ወንጌል ይሄ ነው። $100 ተልኮ ለአንድ ለ3500 በኢትዮጵያ ብር አድርጎ ሰዎች ለሶስት ወንጌላውያን ከደረሰ እንግዲያስ እኛ የበለጠ እንዴት መስራት አይገባንም? እና በዚህ ጉዳይ ላይ በጣም ብዙ ቤተ ክርስቲያኖች ሀብታም የሆናችሁ አላችሁ፣ አቅም ያላችሁ ቤተ ክርስቲያኖች አላችሁ። ባንካችሁ ላይ በሚሊዮን ዳላርስ $100,000 በላይ ያስቀመጣችሁ ወገኖች አላችሁ። በምዕራባውያን ያሉ በሰሜን አሜሪካ፣ በአውስትራሊያና በካናዳ ስራ ስሩበት ብዬ መክራለሁ። ይሄ አሳፋሪ ነው። መሰረቱ መጽሐፍ ቅዱስን ስናጠና ትልቅ አሳፋሪ ነው። ኢየሱስ ክርስቶስ በመስቀል ላይ የሞተበትን ወንጌል አለማድረግ እኛ ወንጌላውያን ተብለን አሳፋሪ ነገር ነው። እግዚአብሔር ሐዋርያ ጳውሎስ እንዳለው በነገር ሁሉ ማስተዋልን ይስጥህ ነው የሚለው። አንድም አገልጋይ፣ አንድም ወንጌላዊ፣ አንድም ማስተማሪ መቸገርና መራብ የለበትም፣ መጠማት የለበትም። እኛ እዚህ ያለን ማለት ነው። ጌታ የተባረከ ይሁን። ጌታ ይባርካችሁ። አሜን። ሻሎም።